لكاغدام تملس نابيتكا ابون خازلو اوفحوخا ما تنقرب مصات نغزها دوكوا قراريبات صفلا ديها قنصاب الفقاق يا اخلا النبكا يا كل اخلي قرات موت مخسكواس بلح عشا حد حدنا مكساس لو قيدو اللو فتحي كاب دبنا للزب نهو قاب فقري نعان الدرارب حوي مكال قواني تملس عدقا يحلل اللو السلام أبقزها الل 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 يغرن بحال تلازمت إخا زناتنا نبتاح أعني نسان سغا وهو عط مقابر تعرت الإحوات قراب ما يتكالو لومي اللن شويت عرر ودي اللو نأمرو خينات شره خان قناي كان جهنب سختت مران ملس عبسناه نانقدت تبلا الله مو تبلا الله قنت تبلا الله قر تبلا الله مريت شنقر رعرو سليع قوانو زد سلله مفتح بيتو شيطو وحيو دم زد خله دولار تقول بيبو كف أفتماه لله أبقفو نهبنا تمن زد أقلله ياكل تبلا الله مريت ياكل حريت ود حريت قلنا سلام تخطاتلتنا إذا چانل كميت خونو تبوكت خونو ناي وطرو تمنيتنان بحقنانيو لومو ون كم وطرو نخلنا كم هرزخل كنك هزخل حبري تازا سنق فلت أدى سنق فلو يتحستو كررنا لكم علنا نايلومي نابكو طبا ناي نفس وكفنا ونكتن كف زخل هرستيو جوبولوتيكا كتابا سلوا وددرنا حيالات كمدما أبزوبا نازق برزولو بفلاي كابدو إثيوبياويان زغرب زولو نافتقى بحرز ملكتنا إيرتراويان زونجلو زولون زيتك أمولو زولو قوانكو هنكن رينا سلزي بزو حاجة دا سنزولو تحستو كلواي زا فيديو نفس وكفنا ونتقامي تحستو كلوايو كسام مودة تمساي سنحو نرابحاقون أجد دا سنت كلوايو لايك مقبار سبورت مقبار كومنت مقداف دما ناي وطرو حتو نايو مجمّر ياغن بزن هيكو طبعا قداسي كابلون برقز واسحاب ريتا نجمّر. The $2 trillion reckoning is on the horizon as global ports become pawns in geopolitics. The entry points to international trade must undergo expensive renovations to adapt to the new age of competition, automation and renewable energy. Take a look at our next report for more. እንታይ ዝብል ሐብሬታ ወጪል ለመስልኩም ካብሉምበርግ ወጪ ዝሐብሬታ ዝሸርኩ ገብሮ ቀንየም አለው እንታይ ዝብል ንሱ ድማ ወደባት ናይ ዓለምና ዝነበረን ጥልዋታት ትቀያየር መሃኑ ተፈላለየ ወደባት ነረና በዓለምና ንስጆ ፖለቲካዊ አካይዳ ከመውን አሰላልፋ ናይ ኃይለታት ቀድም ሕጅ ዝረብሓ ዝነበራ ወደባት ድሕር ሕጅ ከመኾና ከምዘይ ብለንን አበይት ወደባት ናይ ዓለምና ብዛዕቡ እንዲ ክዝረብ በቀረባ አብጎረቦና ክግበር ዝኽልና ጂኦፖለቲካ ምንቅስቃስ ድማ ንወደብ ጅቡቲ ኦም ከም ኢትዮጵያውያን በብዙሕ ሸርክ ገብሩ ወር የለኹ ወደብ ጅቡቲ ምዝነ ሕጂ ዘሎ ጂኦፖለቲካ ምንቅስቃስ ኣሰላልፋናቶም እቲ ወደብ ናይ ሶማሊላንድ በርበራ ገለ ክፋልናቱ ክምንጥላ ከምዝኽል ካልእውን ወደብ ጅቡቲ ይኹን ካልኦት ወደባት ናይ ግብፂ እውን ኣብ ላዕሊን ዘለዉ ናይ ስዑድያ እውን እንተኾነ ብሰንኪ ትሑት ፈጢርዎ ዘሎ ኣብቲ መስመር ናይ ንግዲ ብዙሕ ናብ ወገን ደቡባዊ ክፋል ናይ ኣፍሪቃ ይኸይድ ስለ ዘሎ እቲ ንግዲ ናብ በዓል ታንዛኒያ ናብ በዓል ኬንያ ናብ በዓል ካልኦት ይኸይድ ከም ዘሎን እዚ ጉዳይ እዚ ድማ ንቁጠባ ናይ ዓለም ንወደባት ናይ ዓለም ዓብ ፅልዋ ክፈጥረለን ምዃኑ እዩ ዝነገር ዘሎ እዚ ነገራት እዚ ንኤርትራ ከብምኸመይ ክፃልዋይ ክበሃል ከሎ ኤርትራ ረብሓ ክህልዋ እያ ኣብዚ ስለምንታይ ከም ዝብል ኩሉ እዚ ናይ ጂኦፖለቲካ ምንቅስቃስ ንኤርትራ ረብሓ ኣለዎ ስለምንታይ ኩሉ እቲ ቀደም ዝነበረ ሲስተም ንኤርትራ ይጎድኣ ስለ ዝነበረ ተርዲኹምኒ ኩሉ እቲ ቀደም ዝነበረ ዓለም ፅቡቅ ኣላ ሰላም ኣላ ክበሃል ከሎ ኤርትራ ትጉዳእ ስለ ዝነበረት ኣብዚ ሕጂ ዝግበር ዘሎ ዳይናሚክስ ወይ እውን ናይ ሓይሊ ምቅያር ናይ ኣሰላልፋ ምቅያር ረብሓ ኣለዎ ቀንዲ ረብሓ ናይ ኤርትራ ግን ኤርትራ ብእዋኑ እስትራቴጂካዊ ምንቅስቃስ ዝገበረት እያ ብኸመይ ኤርትራ መጀመርያ ምስ መወጊና እዚ ኩነታት ዝክጅምር ከሎ ኣብ ኩነታት ናይ ዩክሬይን እዩ ዝጅምር ብዓብዩ እቲ ለውጢ ናይ ሓይልታት ኤርትራ ብእዋኑ ናብ ቻይና ከይዳ ምስ ቻይና ቢግ ስምምዕ ናይ ፅቡቅ ዝኾነ ሽርክነት ብሓደ ተሰማሚዖም ኣለው ከምኡ ድማ ምስ ራሽያ እተን ክልተ ነቲ ማልቲፖላር ወርልድ ዝደፍኣ ዘለዋ ሓይልታት ኤርትራ ብቐጥታ ምስን ኣብ ሓደ መስመር ከም ዘላን
كومد ما اب ريجنال باورز جبتي كومون سعود عرب مسكلتين ون طبق زونه زندنا كم مسرحات سلازي ايرترا بز فطر زلو جيو بوليتيكا مكسخاس فندمنتاي تربح تعتبر كم تربح في اليوتيوب ازي اب جمت ايتينا حجنا ابتي تنتنا خناتينا زخا ابي اغداس نزلو نزي ترا يكون يكون نام نفسنا كم ملسو سلو زون كيزي Throughout history, the control of major shipping hubs has played a crucial role in the expansion of empires. The initiation and resolution of conflicts, the acquisition of cheap labor, and wealthy consumers in faraway markets by multinational corporations. እዚ ወደ ባትሪ ወዘለኹም አብኖርማል ግዚ አብ ግዚ ሰላም በፍጹም ሰብ ዝግደሰሉ ይነበረ ማለት ንቁጣባ አዚዮ ማገደስ ክነሰም ናይ መኒ ወደ ማበዩ ንብረት ካቤንጌሪ መጻሎ እንታይ ግበራሎ ወላ ሐብ ሰብ አይግደሰኑ ይነሩ ተራሰብ አይግደሰኑ ይነሩ ሎሚ ከም ቀደም አይኮነ ስለምታይ አንተ ሀገር ምስመን ዝምድናለዋ ህያው አብነት በአብነታ ተተዛረብና ስለዝቀለልና እስራኤል ማለት ሐደ አዚዩ አገዳስ ሀገሪ ነዛ ዓለም ደማ ከምድለይት ዝገብረ ዝነበረ ሎሚ ግን በቀይህ ባህሪ መራኸብ ናይ ንግድናቶም በቀይህ ባህር ከአልፋይ ከላኒ ካብዚ ዝኸፍ መቅጻዕቲ ክህሉ ይክልኒ መን ይኹም ጌር ዘሎ ሑቲ ኣብዘን ዝሓለፋ 24-48 ሰዓታት ጥራይ ሓንቲ ነዳዲ ዝፀዓነት መርከብ ሃሪሞም ኣለው ኣብዚ ከምፅኦ ስለዘይክል እምበር ተቃፂላ ቃልቃል ይዝ ቃልቃል ክብል ኮሎ ቪድዮታት ወፂ ነይሩ እንታይና ንርኢ ዘለና እቲ ተራ ንግዲ ዝነበረ ክኸውን ከምዘይክል ስለዚ መን ምስ መን ሽርክነት ኣለዋ ዓይናይ ወደብ ያ ክብጥቀም ነናይ ክክጥቀም ኣይኮነትን ቤንክት ከይዳ ቤናይ ተኸይደና ኣገዳስነት ክህል ወይቲ መድረክ ናይ ዓለምና በዚ መንፅር ድማ ብዙሕ ረብሓ ዝነበሮም ወደባት ተኸስሩ እዮም ኣገዳስነት ዘይነበሮም ወደባት ድማ ኣገዳስነት ክህልዎም እዩ ምክንያቱ ሃገራት ኣብዚ ቀረበንን ኣብዚ ጣዕመንን ደይኮነስ ምስ መሻርክተን ጥራየን ክኸዳ ክፍትና እዚ ከዓ ንጂኦፖለቲካ ናይ ዓለምና ንግዲ ንቁጠባ ንኩሉ ኣካይዳ ዓብ ፅልዋ ክህልዎ ስለዝኾነ እቶም ቀደም ዝረብሑ ዝነበሩ ከም ቀደሞም ከይኮኑ ኽእሉ እዮም ኣብዚ ኣሜሪካ ብዓሎም ዘውፅዎ ሪፖርት ክነግረኩም እየ እቲ ተራ ናይ ቻይና እንታይ ክኸውን እዩ ኣብዚ ጉዳይ እዚ You sat down and it was a stat that stood out to me when I read the story as well. 7 out of 10 of the biggest ports in the world are in China, right? That's right, yeah. And how many are in Europe or the US? Yeah. Zero. So yeah, if trade is a battlefield, ports... Samayakum arantaylu? Zaa zarabaa ziyat raayisi ni mabzahtu satta samma... Ni mabzahtu Amerika wa tasfaqata gurr istighil zarabaa huayna samahani. Ab alam? Nabna top 10 tasawati, top 10 kamzitaatina nabil. Top 10 wadabaat. Tanzibala za asserta wadabaat. Ab alam? Qusur hada, qusur halta, qusur salasa nabal kaksa asserta. ሸውዓተ ካብተን ናይ መንን ፍልጥ ማለት ናይ ቻይና እየን ሸውዓተ ካብተን ዓሰርተ ዝበለፀ ወደባት ናይ ቻይና እየን ናይ ኣሜሪካ ናይ ኤሮፓን ከዓ ኣብቲ ቶፕ ቴን እውን የለን ኢሎም ኣብ ዩኒቨርስታት ከምኡ እናኾነ እዩ ዝመፅእ ዘሎ ኣብ ካምፓኒታት ከምኡ እናኾነ እዩ ዝመፅእ ዘሎ ኣብ ስማርትፎን ኢንዱስትሪ ከምኡ እናኾነ እዩ ዝመፅእ ዘሎ ኣብ ናይ መራኸብ ፕሮዳክሽን ተመፅኻ ተመሳሳሊ ኣብ ኩሉ ዓይነት ቴክኖሎጂ ኣብ ማኒፋክቸሪንግ ክመፅእ ከሎ ተመሳሳሊ ሓደ ድሕሪ ሓደ ነቲ ሴክተርስ ቻይና እናቀተለቶ ካር ማኒፋክቸሪንግ ተመፅኻ ተመሳሳሊ ወደብ ማለት ንቁጠባዊ ኣክቲቪቲ ንቁጠባዊ ምንቅስቃስ ናይ ሓደ ሃገር ዝምጥን ወይ እውን ዝገልፅ ተራ ነገር እዩ ማለት እዩ ስለዚ እንታይ እዮም ዝብሉ ዘለዉ ሸውዓተ ዝዓበየ ካብ 10 ወደባት ናይ ዓለምና ቻይና ያትወንኖም እዚ ብሉምበርግ እዩ ናይ ቻይና ወይ ናይ ራሽያ ቻነል ኣይኮነን ብሉምበርግ ማለት ንቁጠባ ናይ ዓለምና ዝገልፅ ናይ ኣሜሪካ ቻነል እዩ ንረብሓ ናይ ኣሜሪካ ድማ ይሰርሕ ስምዑዋ ደጊምኩም እዚኣ ስ ኢዝ ቨሪ ቨሪ ኢምፖርታንት ኢንፎርሜሽን ካብቲ ቦቱ ምፅኢና ድማ ሸር ክንገብረልኩም ፍትና biggest ports in the world as well 7 out of 10 of the biggest ports in the world are in China right that's right yeah and how many are in Europe or the US yeah. zero so yeah if trade is a battlefield ports are really on the front lines of what's going on not only in the geoeconomic disputes that are happening playing out between the US and China and China and the and the and European Union but it's also they're transforming to digital technologies they're decarbonizing so ports are really ገለገለ ሰባት እጅንታይ ክብሉ እንታይ መፀገም ኣለዎ ናይ ቻይና ዝዓብየ ወደባት እንተሎ ብዓለም ስለምንታይ ክዓቢ ክኢሉ እያ ትሕቶ ምክንያቱ ዝበዝሐ ንግዲ ናይ ዓለም ካብ ቻይና ይብገስ ስለ ዘሎ ይቲ ወደባት ናታ ሸውዓተ ኣብ ዓለም ትዝዓብየ ኢልና ንግዲ ኸ እንታይ እዩ ብመሰረቱ ሃገራት ምስ ኣሜሪካ ድን ክዘምዳ ምስ ቻይና ምስ ኤሮጳ ድን ክመርፃ ምስ ቻይና ብምንታይ እየን ድውስና እንታይ ንግዲ ኣለዋን ምስቲ ሃገር ንኣብነት ኤርትራ ኣሜሪካ ኣጊዳት ኣላ ናይ ኣሜሪካ ኣገዳ ንኤርትራ ፍፁም ኣማይ ተሰማዓን ነይሩ ስለምንታይ ኤርትራ ካብ ኣሜሪካ ትደልዮ ነገራት ስለዘይብላ ብዙሕ ግዜ ናይ ኣሜሪካ ኣገዳ ኣበይ ዝኸብድ ዘሎ ናይ ኤርትራ እንተይልና ግን ነቲ ፋይናንሽል ሲስተም ምስ ሙሉእ ዓለም ክትገብሮ ትኽእል ምስ ቻይና ክትገብሮ ትኽእል ንግዲ ምስ ራሽያ ክትገብሮ ትኽእል ንግዲ እውን ብመንገዲ እቲ ፋይናንሽል ሲስተም እቲ ስዊፍት ዝበሃል ቡጌሮም ስለዝዓግቱካ እሱ ዝኸበደ ዝገብሮ ምስ ጎረቤትካ ጅቡቲ ምስ ጎረቤትካ ስዑድያ ምስ ጎረቤትካ ግብፂ ምስ ሱዳን ምስ ዝኾነት ምስ ኢትዮጵያ ንግዲ እንተሎ ንክትገብሮ ትኽእል ኣሜሪካ ትቋፀሮ ብመንገዲ እቲ ፋይናንሽል ሲስተም ማለት እዩ ስለዚ ብሪክስ ሓድሽ ፋይናንሽል ሲስተም እዩ እታታት ውሎ ክበሃል ከሎ ሓደ ዓብዪ ዝሕጉስ ዜና እዩ እዚ ግን ንግደፎ
ናይ ቻይና ጽልዋ አበይ ዝዓብ ዘሎ ቻይና ኣብ ሚድያ መጽኦም ስለተዛረቡ ይኮኑን ሃገራት ብዘይ ኣሜሪካ ብዘይ ቃል ዓለም ክነብሩ ይኽእሉ እዮም። ምክንያቱ ምስ ኣሜሪካ ዘለዎም ንግዲ ድሩት ስለዝኾነ ብዘይ ቻይናን ክነብሩ ይክእሉን እዮም። ምክንያቱ ዝበዝሐ ንብረቶም ካብ ቻይና ይመፅእ ስለ ዘሎ። ስለዚ ቻይና ልዕሊ ኣሜሪካ ኣገዳስነት ከም ዘለዋ ኣብ ቁጠባ ናይ ዓለም ህያው ኣብነት ናቱ ወደባት ናታ እዩ ዝነግር ኣይሕሱን እዚ ዶላር በዓልካ ፕሪንት ትገብሮ ኢኻ ወደባት ግን ፕሪንት ክትገብሮ ይትኽእልኒ ኢኻ ትሰርሕ እንተለካ ተበርክት ኣለካ ጥራይ ወደብ ክህልወካ ክዓቢ ዝኽእል ወደብካ። ስለዚ ባዕሎም ብኣፎም ዝብልዎ ዘለዉ ኣገዳሲ ሓበሬታ ኢና ንሰምዕ ዘለና። $200 billion worth of investment a year for the next decade is the figure that we report on today. That's a lot of money going into port infrastructure and the industries that congregate around ports. Talk to us this in the context of some of the issues that ports have been facing. Union workers have been one of them, wages have been one of them, but then in the broader shipping industry as well, you have lags on fuel, the tensions in the Red Sea. How does that show up when it comes to congestion in some of these ports? Yeah, well, it can really we're going to find out. In the US right now, there's the dock workers on the East Coast and the Gulf Coast their contract talks are at an impasse. They're hung up over automation, so new technology. ተወሳኺ ድማ ኣብ ልዕሊ እዚ ድማ እቲ ናይ ወደባት ፀገም ጥራይ ዘይኮነስ እቲ ወደባት ናይ ቻይና ንኣብነት ክንዲዚ ዓይነት ብፍላይ ናይ ሻንግሃይ ወደብ ኣብ ዓለም ፍሉይ እዩ ዝበሃል ክንዱ ዝኣክል ወደብ ከመይ ገይሩ ክሰርሕ ክእሉ እንተልካ እቲ ዝረቐቐ ቴክኖሎጂ ናይ ኣርቲፊሻል ኢንቴሊጀንስን ሮቦቲክስን ስለዘእተውሉ እዩ። ኣብ ኤሮፓን ኣሜሪካን ከምኡ ክትገብር ግን ዩኒዮንስ ዝበሃሉ ኣለዉ። ነቶም ሰራሕተኛታት ክሰጎምቲ ኮይንካ ወይ ገለ ክትገብሮንቲ ኮይንካ ራዕዲ ናዕቢ ናይ ህዝቢ ዝፈጥረልካ። ቻይና ስለምንታይ ከም ትገብር ኣላ? ምክንያቱ ህዝባና ጎደለ ቁጠባና ወሰኺ ይኸይድ ስለ ዘሎ ቻይና ክን ኣፎርድ ቱ ዱ ዳት። ምክንያቱ ህዝባና ኣረገ ይኸይድ ኣሎ ዋሕዲ ህዝቢ ስለ ዘለዋ ነቲ ጋፕ ናይ ህዝቢ ዝፍጠር ዘሎ ብቴክኖሎጂ ገይሮም ይትክዎ ኣለው። ዳትስ ዋይ ፕሮዳክቲቪቲ ናይ ቻይና መመሊሱ ዝውስኽ ዘሎ ካብ ህዝቦም ጥራይ ዘይኮነ ካብ ቴክኖሎጂን ፕሮዳክቲቪቲ ይወስኹ ኣለው። ኣሜሪካን ኤሮፓን ከምኡ ንከይገብሩ ግን ኣብቲ ወደባት ወላ ቴክኖሎጂ ክእትዉ ክሕስርዎ ዝፍትኑ እንተኮይኖም ነቶም ሰባት ክንታይ ክትገብሮም ኢኻ? ካብ ናብ ኣሜሪካ ከምኡ ትገብር ትኽእል ትኾን። ኣብ ኤሮፓ ግን ከም በዓል ጀርመን ማለት እዩ ዩኒዮንስ ዝበሃሉ ኣለው። እቶም ዩኒዮንስ ማለት ማሕበር ሰራሕተኛታት እዩ። ነቲ ሰራሕተኛታት ክሳራ የጋጥመኑ ለይልካ ተሰዊካ እዮም። ኢትዮጵያ ንኣብነት ናይ ዩሮፒያን ኤርላይንስ ፍራንክፈርት ወይ እቲ ልፍታንዛ ዝበሃል ሰራሕተኛታት የክስሩን ኣለው ኣጉዲለ ቴክኖሎጂ ክትክየ ክብል ኣይክልኒ እዩ። ነቶም ዩኒዮንስ ኣይገብሮም እዩ መንገዲ ባቡር ከምኡ። ስለዚ ፍሌክሲቢሊቲ ከማን ስለዘይብሎም እቶም ካምፓኒታት ኦኬ መዓት ገንዘብ ኣለዎም ንሰብ ዘስጉግ ምክንያት ክህልዎም ኣይግባኣን እዩ። እቲ ሕቶ ግን እንታይ እዩ? እቲ structural problems ዘሎ ኣብዚ ምዕራባዊ ዓለም ንሰብ 36 ሰዓት ተኸፊልካ ሙሉእ ደሞዝ ክትወስድ ትኽእል ኢኻ ወርሒ ቫኬሽን ክትገብር ትኽእል ኢኻ ክትብሎ ከለኻ ካብኡ ንላዕሊ ድሕሪ እንታይ ክፅበ መሪሱ ነቲ ሰዓታት ኣጉድለ ለይ ክብላካ ዝኽእል። ኣብ ዓለም ግን ሎሚ እቲ ውድድር ኣብ ኣፍሪካ 7 መዓልቲ ኣብ ሰሙን ዝሰርሑ ሰባት ኣለው። ኣብ ኤስያ 6 መዓልቲ ኣብ ሰሙን ዝሰርሑ ሰባት ኣለው። ብዙሕ ሰዓታት ዝሰርሑ ፅቡቅ ማለት ኣይኮንኩም ግን እቲ ውድድር እንታይ ክገብር እዩ? ኣብ ኤስያ ብሕሱ ራፍዩ ፅቡቅ ንብረት ናብ ዕዳጋ ምፅኡ ንስ ክሸይጥ። ኣብ ኤሮፓ ሓደ ደይ ሰርሕ ሰብ ኣብ ፈረንሳ 36 ሰዓት ዝሰርሕ ዘሎ ሰራሕተኛ ዘለዋ ካምፓኒ ከመይ ገይርያ ምስ ሓደ ኣብ ቪየትናም ዘሎ 16 ሰዓት ክሰርሕ ዝኽእል ደሞዚ ድማ ርብዕ ናይቲ ፈረንሳ ዘሎ በነፊት ገለ መለ ዘይሓትት ብስድራ ቤቱ ተጠዊሩ ዝኸይድ ሕብረተሰብ ከመይ ገይሮም እዮም ክወዳደሩ ይክእሉን እዮም? ፍሉይ ሓንጎል የብሎምን ፍሉይ ጉልበት የብሎምን። ዳትስ ዋይ እቲ ኤሮፓን ኣሜሪካን መመሊሱ ትፀገሞም ናብኣሰ ክኸይድ እተን ታሕቲ ዘለዋ ሃገራት ድማ መንገዲ ምዕባለን ድሕሪ ዘን ቀልጢፈን ክቕፅላ ይኽእላ። ሕጂ ናብ ጂኦፖለቲካ ከይኸድኩ ከለኹ ሓደ ዓብዪ ዜና ናይ ቁጠባ ዘሎ ክነግረኩም እየ ቢካዝ ዚስ ኢዝ ቨሪ ኢምፖርታንት ነፍሲ ወከፍ ሰብ ምናልባት ቁጠባ ትከታተልዎ ዘለኹም ዲኹም ኣለኹምን ዝስምዕዎ። Well, today, Federal Reserve Chairman Jay Powell is giving new hope of an interest rate cut coming soon. In fact, speaking at the Fed's annual symposium in Jackson Hole, Wyoming, the chairman said the time has come for policy to adjust. The direction of travel is clear. Wall Street now fully expecting a rate cut at the Fed's next policy meeting in September. 100% certainty, Lunalo. Time out, it's easy. ፌደራል ሪዘርቭ ናይ ኣሜሪካ ሰንትራል ባንክ ናይ ኣሜሪካ ብጀሮም ፓውል ዝምራሕ ማለት እዩ ንዓመታት ካብ ከባቢ 22 ጀሚሩ ነቲ ኢንትረስት ሬት ናይቲ ባንክ ናቱ ንላዕሊ እናወሰደ ንግለሰባትን ንሃገራትን ንካምፓኒታትን ዓብዪ ሽግር ፈጢሩሎም ነይሩ። ዳትስ ዋይ ድማ ስታክ ማርኬት ኩሉ ግዜ ንታሕቲ ገፁ ወይ እውን ንእሽተይ ከከይዱ ንታሕቲ ዝመለስ ዝነበረ ምክንያቱ ታይተኒን ወይከዓ ነቲ ቁጠባ ጨቢጡ ሒዝዎ ስለ ዝነበረ። ሕጂ ግን ንመጀመርያ ኣብ ታሪክ 6% 7% ከባቢ በፂሑ ነይሩ እቲ ኢንትረስት ሬት። እዚ ድማ ኣብዝ ሓለፈ 30 ዓመት ተረኣዩ ዘይፍለጥ እዩ ነይሩ። ነዚ ኩሉ ሕጂ እንታይ ገብሩ ጀሚሮም ኣለው? ነቲ ቁጠባ ነቲ ኢንትረስት ሬት ናቶም ንታሕቲ ገፆም ከውርድዎ ጀሚሮም ኣለው። እዚ ከዓ ድንጋፀ ናይ ህዝቢ ስለዘለዎም ጥራይ ዘይኮነ እቲ ቁጠባ ኮላፕስ ክገብር ስለዝኽእል ስለዝተባሃለ እዩ። እንታይ ማለት እዩ እዚ? እዚ ማለት እቶም
ብናተይ መንገድ ተማሂርኩም አብ ስቶክ ማርኬት ኢንቨስት ገብሩ ዝነበርኩም አብ ክሪፕቶ ኢንቨስት ገብሩ ዝነበርኩም ናው ኢዝ ዘ ታይም እቲ ስቶክ ማርኬት ንላዕሊ ክኸደሉ ዝኽእል ብዛዕባ እዚ ግን ቁርብ ንስማዕ መድ ሕሪዩ ሓበሬታ with good chances they will bring rates down significantly before the end of the year if the current economic climate continues. With us now is NBC News senior business correspondent Christine Romans. So Christine, we're looking at this potential for a rate cut in September. How big do we expect it to be? What else did the chair say? እዚ ሕጂ እዚ ሓበሬታ እዚ ልዑል ኣገዳስነት ኣለዎ ንገለገለ ሰባት ሰሚዕኩም ጥራይ ኖርማል ክትወስድዎ ትኽእሉ ትኾኑ ንካልኦት ሰባት ግን ብጣዕሚ ናይ ሃብቲ ምስግጋር ድሮ ተፈፂሙ ኣሎ እንዲ ብዝለዓለ ደረጃ ክፍፀም እዩ ሕጂ ስለምንታይ እዮም ሕጂ ዝገብርዎ ዘለዉ ኣብዚ ዜና ሲኤንቢሲ ቢቢሲ ሲኤንኤን ክነግርኹም ኣይክእሉን እዮም ቢካዝ ሓደ ካብቲ ትቁጠባ ኣርቲፊሻሊ ማኒፕሌት ከም ዝገብርዎ እዩ ዝንገር ስለምንታይ ከምዚ ይገብሩ ኣለዉ ኤግዛክትሊ ምርጫ ድሕሪ ስሳ መዓልቲ ሰብዓ መዓልቲ ክግበር ስለዝኾነ እቲ ቁጠባ ፅቡቅ ክመስል ክኽእል ኣለዎ ሰብ ምእንታይ ንመን ክመርፅ ንከማላ ሃሪስ ንክመርፅ እቲ ሲስተም ንከማላ እዩ ዝደሊ ዘሎ ነቶም ዴሞክራሲ ኣብ ስልጣን ምትውጊ ዩክሬን ክቕፅል ኩነታት ክቕፅል ኩሉ ኣርቲፊሻሊ ፅቡቅ ከምስልዎ እዮም ሕጂ ከምዚ ገይሮሞ ከለዉ ዶናልድ ትራምፕ ተተዓዊቱ ግን እቲ ማርኬት መሊሱ ክፅላል ምዃኑ እዩ ዝንገር ዘሎ ምናልባት ንግረ መንገዳይ ሓድሽ ኣናውስመንት እውን ክገብር እየ ንድሕሪ ሕጂ ቅድሚ ሕጂ ሽዕ ግዜ ሓቲትኩምኒ ዘይገበርኮ ዝነበርኩ ዓቕሚ ስለዘይነበረኒ ወይ እውን ግዜ ስለዘይነበረኒ እዩ ሓደ ቪኣይፒ መምበር ክለብ ዝበሃል ኣታታትየሉ ካብዚ ዩቱብ ቻነል እቶም ምሳይ ዝተምሃርኩም ድሕሪ ሕጂ ሰሙናዊ ሓበሬታ ክበኩም ክፍትን እየ እቲ ሓበሬታ ድማ ከምዚ ግበር ዘይኮነስ ኤግዛክትሊ ናበይ ኢንቨስት ክትገብሩ ትኽእሉ እንታይ ክትገብሩ ትኽእሉ ኣብቲ ፖርትፎሊዮኹም እንታይ ክትውስኩ ትኽእሉ ናበይ ገፅኩም ክትከዱ ትኽእሉ ዝሕግዝ ሓበሬታ እዩ ንኩሉ በብውልቁ ክንገብሮ ዩ ንኽእል ኢና ኣብ ዩቱብ ይህብ ነይረ የ ግን ኣብ ዩቱብ መምበርሽባት ኢኹም ነቲ ሓበሬታ ክትጥቀምሉ ኢኹም ድሕሪ ሕጂ ስለዚ ቪኣይፒ መምበርስ ዝበሃል ኣታታት የለኹ እቶም ዜና ጥራይ ዘገድሰኩም ዜና ጥራይ ክሰምዑ ትኽእሉ ኢኹም ነቲ ቻነል ሰፖርት ትገብሩ ይኽእን የለ እቶም ናብ ኢንቨስትመንታት ኢኹም ምሳይ ተማሂርኩም ቅድሚ ሕጂ ክንደይ ዓመታት እሞኻ ተማሂርና ወዲና ሕጂ ከብ ከመይ ና ትብሉ ሓበሬታ ይህብ ነይረ ኣብ ዩቱብ ግን ኩስታይ ግዝኡ ክብለኩም ግን ኣይክልኒ ቢካዝ ኣይፍቅደለይን እዩ እቲ ሓበሬታ ናተይ ብዘይፍልጠት ድሕሪ ወሲድካዮ ካልእ ስጉምቲ ክትገብር ኢካ ሽዑ ንዓይ ክትሓምየኒ ኢካ እቶም ምሳይ ተማሃርኩም ግን ኤግዛክትሊ እቲ ፊሎዞፊ ምሂረኩም ኣለኹ መንገዳት ሒዘኩም ኣለኹ ግን ቀፃሊ እንታይ ክትወስኩ ትኽእሉ ናበይ ገፅኩም ክትከጥ ትኽእሉ ዝሕግዝ ሓበሬታ ነቶም ዝግብኦም ሰባት ጥራይ ክህብ እየ ስለዚ ኣብቲ ቪኣይፒ ሜምበርስ ዝብል ቻነል ናተይ ሜምበርስ ተኮይንኩም ኣብ ሶምን ሓበሬታ ክብ ክፍትን እየ ኣፕዴት ክብ ክፍትን እየ ምክንያቱ ሓደ ካብቲ ዘይገበርክዎ ዝነበርኩ ዓቕሚ ስለዘይነበረኒ ወይ ግዜ ስለዘይነበረኒ ጥራይ ኣይኮነን ፌደራል ሪዘርቭስ ናይ ኣሜሪካ ውሳነ ክሳብ ዘይገበረ ኣፕዴት ክብ ኣይክእል እየ ነይረ ስለምንታይ ከምዚ ግበሩ ክብለኩም ዘኒሀ እቲ ፌደራል ሪዘርቭስ ነቲ ኢንትረስት ሬት ንላዕሊ ገፁ እንተወሲድዎ እቲ ማርኬት መብዛሕቲ ግዜ ንታሕቲ ገፁ ዩ ክራሽ ዝገብር ኣፍልጦ ዘይብሉ ሰብ ድማ ክሳራ ከጋጥሞ ይኽእል እዩ ካብ ሕጂ ንድሓር ግን መመሊሱ እናጉደሎይ ክኸይድ ዝበሃል ዘሎ ኣብ ልዕሊ ድማ ዶናልድ ትራምፕ ተመፅኡ ኣብቲ ስልጣን ድማ መሊሱ እትቁጠባ ሪላክስ ትኸውን እዩ ሕጂ ነቲ ናተይ ሜምበርሽፕ እቶም ተደድልየኩም ወሲድኩም ተኸተልዎ ኣነስ ብናይ ብካልእ መንገዲ ክቕፅል እየ ትብሉ ድማ መርሓባ ከከም ውሳነኹም ጥራይ ተሓበሬታ ክበኩም እየ ዝደሊ ሕጂ ንእሽተይ ክንሰምዓይና ክመለስ ኣብቲ ምርጫ ናይ ኣሜሪካ ክሳዕ ክንደይ ንቁጠባ መስርሕ ነቲ ቁጠባ እውን መስርሕ ናይቲ ምርጫ ገይሮምኹም ዘለዉ We hurt the job market if we keep interest rates at 23-year highs. So we don't know how long it will be or how long the rate cutting cycle will be, but almost everyone I talk to is expecting the Fed to start cutting rates in September by 25 basis points, maybe more, but most people think 25 basis points. So ትሕቶ ሕጂ ብክንደይ ፐርሰንት እዩ መንግስቲ ኣሜሪካ ንትቁጠባ ከጉድሎ ክፍትን እንታይ ለውጡ ክገብር እዩ ትሕቶ ኢንትረስት ሬት ክጎድል ምዃኑ ይፍለጥ ገዛ ክንገዝኡ ዶ ገለ ትብሉ ዝነበርኩም ምናልባት ሕጂ ፅንዑ መመሊሱ ኣፍኮርስ እቲ ገዛ ሕጂ እውን ንላዕሊ ሽት ክገብር ምዃኑ ገዛውቲ ዳርጋ ነፍሱ ዝኽኣለ ካልእ ዓለም እዩ ተቐይሩ ዘሎ ምክንያቱ ገዛውቲ ኣብ ታሪክ ተራእይዎ ዘይፍለጥ ክብሪ ይወሲኹ ዘሎ ስለምንታይ ከምኡ ኮይኑ ንዝብል ድማ ዓበይቲ ኮርፖሬሽንስ ነቲ ገዛውቲ ገዝእዎ ስለ ዘለዉ ነቲ ዝነበረ ጋብ ተጠቂሞም ብዙሕ ገዛውቲ ገዚኦም ናብ ክራይ ገዛኦም የስክርዎ ኣለዉ ተራሰብ ገዛ ክገዝእ ከምዘይክእል ዝገብር ሲስተም ኢቨን መኪና ንምግዛእ እውን ኣባል ኣሜሪካ ከቢድ ኮይኑ ከምዘሎ እዩ ዝንገር ሕጂ ንመለስ እቲ ምርጫ ከመይ ገይሩ ነዚ ኩነታት እዚ ኣብ ዕላማ ናቱ ክእትዎ ይፍትን ኣሎ መጀመርያ ብዶናልድ ትራምፕ ንጀምር ኣብ ዝለንቀነ ዝገበሮ ሓደ ዓብዪ ምንቅስቃስ ናይ ምርጫ ኣሎ እዚ ምርጫ እዚ ግን ናብ ፖለቲካ ዓብ ተራ ዘለዎ ስለ ዝኾነ እዩ I don't think too many of you people have heard of him. He's very low key. He's a very low key person, but he's highly respected. He is a great person. I've known him for so long, for the past 16 months, Robert F. Kennedy Jr. ዝትሪእዎ ዘለኹም ትማሊ ዘጋጠመ ሓደ ኣገዳሲ ፍፃመ እዩ ንሱ ድማ
ናይ ዶናልድ ትራምፕ ወገን ወይ ወንከፋል ናይቲ ፓርቲ ሓደ ዓቢ ኢንዶርስመንት ወይ ደገፍ ምትብባዕ ረኺቡ ብመን ብኣርኤፍኬ ኣርኤፍኬ ማለት ሮበርት ኤፍ ኬነዲ ወዲ ሓዉ ንጆን ኤፍ ኬነዲ ዝተቐተለ ከምኡ ድማ ኣቡ ነዚ ኣርኤፍኬ እውን ዝተቐተለ እዩ ኣብ ኣሜሪካ ካብቶም ናይ ኬነዲ ፋሚሊ ዝበሃሉ ኣዝዮም ሪስፔክት ዘለዎም ፖለቲከኛታት እዩ ኣርኤፍኬ ያ ኣብዚ ቻነል ናተይ ብዙሕ ግዜ ሸፈነ ገይሩሉ ናይ ብሓቂ ፍሉይ ዝኾነ ኣቀባብላ እዚ ሰብ እዚ ስለምንታይ እዩ ናይ ዶናልድ ትራምፕ ደገፍ ክንዲዚ ዝኣክል ክብራዊ ሂቦሞ ንዝብል ስለምንታይ እዩ እዚ ሰብ እዚ ኣገዳስነት ዘለዎ ንዓለምና ንህዝቢ ካብ ኩሉ ድማ ዋላ እውን ንኤርትራ ኣገዳስነት ክህልዎ ዝኽእል ሕጂ ዘረባናቱ ሕፅር ዝበለት ክንሰምዐ ኢና ቢካዝ ዚስ ኢዝ ቨሪ ኢምፖርታንት ኣብዚ ዋን እዚ ክንፈልጦ ዘለና I got a call from a safe food advocate named Kelly Means, who's been fighting for many years to try to... And these institutions run by the big food processing companies, the big ag and the chemical companies, that they're supposed to regulate. እንታይ ዝብል ዘሎ ኣብቲ ዘረባና ኣቶ ኣርኤፍኬ ድምፁ እናተቆራረፀ እዩ ዝኸይድ ገሊኡ ድማ እናቆረፁ እዮም ዘስምዑና ዘለዉ ነቲ ዓበይቲ ኮርፖሬሽንስ ናይ ኣሜሪካ ተሪር ዝኾነ ኣካይዳ ኣንፃሩ ከም ዝነበረን ጠቕላላ ሚድያ ናይ ኣሜሪካ ዕድል ከልይዎ ኣርኤፍኬ ዴሞክራት እዩ ነይሩ ኣብቲ ናይ ዴሞክራት ምስ ጆ ባይደን ኣብቲ ፕራይመሪ ተወዳዲሩ ንዴሞክራት ክውክል ይሓሲቡ ነይሩ ስለዘይደለይዎ እንታይ እዮም ዝብልዎ ኮንስፒረሲ ቲዮሪ ዝገብር እንታይ ስለዝበለ እዩ ኮቪድ ባዕሎም እዮም ሰሪሖ ሞ እቲ ክታበት ድማ ንፁህ ኣይኮነን ዘድሊ ክንክን ኣይተገበረሉን ወዘድሊ ምድላዋት ኣይተገበረሉን ሰብ ብግዴታ ክታበት ክወስድ የብሉን ስለምንታይ እዩ ኣብ ግዜ ኣብ 80ታት መጀመርያ 80ታት 45 ዝነበረ ክታበታት ናብ 74 ደይቡ ስለምንታይ ከሰብ እቶም ንክታበት ዘፍርዩ ካምፓኒታት በቲ ክታበት ዝመፅእ ሽግር ክከላኸልዎ ዘይፍትኑ ብርቱዕ ዝኾነ ትኽክለኛ ዘረባ ይዝዛረብ እዚ ዘረባ እዚ ግን ብፍፁም ዩቱብ ኣይፍቅድን እዩ ፌስቡክ ኣይፍቅድን እዩ ኩላቶም ፕላትፎርም ዓፂኦሞ ኣፉን ኢዱን ዓፂኦሞ ነዚ ምርጫ ናቱ ድማ ናይ ብሓቂ ሰብ ከምዘይሰምዖ ገይሮሞ ብፖድካስትን ብገለና ተዘርበ እዩ ኣነ ብሰንኪ ንሱ ዝበሎ ቪድዮ ሓንቲ ግዜ ብዛዕባ ሕክምና ናይ ኣሜሪካ ስለተዛረበ ቻነለይ መጠንቀቕታ ወሲደ ነይረ ስለዚ ናይዚ ዘረባ እዚ ከተመሓላለፍ ብፍላይ ኣብ ጥዕና ዝብሎ ነገር ክልኩል እዩ ሕጂ እውን ኣብዚ እንታይ ዝብል ዘሎ ዶናልድ ትራምፕ ኣነ ዶናልድ ትራምፕ ዝድግፎ ዘለኹ ኣብ ናቱ መንግስቲ ቦታ ክበኒ እዩ እንታይ ንክገብር ነቲ ኣብ ኣሜሪካ ዘሎ ናይ ሕማም ፀገማት ንሱ ክሰግረ ኣብዚ ብፖለቲካ ዝዛረበ ጉዳይ ኣሎ ነቲ ፖለቲካዊ ሲስተም ኣብ ውግን ወረ ውግን ዝኸይድ ዘሎ ሓይሊ ክኣልዮ ክፍትን እየ ያ ታቐንዳነ ዝፈተኽዋ እቲ ካልእ ናይ ጥዕና ንኣሜሪካ ጥራይ ስለዝምልከት ንኣሜሪካ ፅቡቅ እዩ ንዓለምና ግን ኣገዳስነት ክህልዎ ይኽእል እዩ ግን ክሳዕ ክንዱ ይኮነን ሓንቲ ካበን ዝበለን ምስ ዶናልድ ትራምፕ ሓደ ኮይና እቲ ብውግን ወረ ውግን እናኸሰበ ንዓለምና ዝብትን ዘሎ ፎሬን ፖሊሲ ናይ ደገ ፖሊሲ ናይ ኣሜሪካ ንዑ ገዲፍና እቲ ገንዘብ እቲ ኣብ ሃገርና ኢንቨስት ኮይኑ ትሕቲ ቅርፅናትና ቤት ትምህርትናትና ሕክምናናትና ሃገርናን ህዝብና ክንሃንፅ ዝብል ዕላማ ስለ ዘሎ ምስ ዶናልድ ትራምፕ ኮይነ ነዚ ጉዳይ እዚ ኣብ ምጥፋእ ክሰርሕ የኢሉ ናይ ብሓቂ እቲ ህዝቢ ተፀሊሉ እዩ ከምኡ ዝበሎም እቲ ዘሎ ደገፍ ኣብ መንጎ እዚኦም ክልተ ብዙሓት ኣብቲ ዲፕ ስቴት ዝበሃል ወይ ብድሕሪ መጋረጃ ንዓለምና ዘመሓድሩ ድቃስ ለይቲ ከምዘይወሰዶም እዩ ዝንገር ዘሎ ኣናምቲን ኣብዚ ዋን እዚ ዘፍርሃኒ ዘሎ ንሓድዮም ወይ ንክልትዮም ከይቀትልዎም ጥራይ ኣብዚ ዋን እዚ ምክንያቱ ሪሊ ነቲ ሲስተም ናይ ኣሜሪካ ክዘርግዎ ዝኽእሉ መራሕትዮም ዝመስሉ እንተደይ ወሲዶሞ ድማ ሓደ ኣርኤፍኬ ዓብ ደገፍ ረኪቡ ነ ዳሕር ኣበይ ፋሒላቶ ኣብ ጉዳይ ናይ እስራኤል ፋሕ ዝበለቶ ድማ እንታይ እዮም ዝብሉ እቶም እስራኤላውያን ወይ ገለ ምስጢር ስለ ዘለዎም ናቱ ቡጌሮም ከም ዘፈራርዎ እምበር ነቲ ጉዳይ ናይ እስራኤል ክቕበሎ ከምዘይክእል እዮም ዝብሉ ኣብኣ ግን ዓብዓቢ ነቲ ናይ እስራኤል ደገፍ ስለዝሃበ ሓደ ዓብዪ ክፋል ናይቲ ደገፍ ናቱ ጎዲሉ ምስ ዶናልድ ትራምፕ ሓደ ብምዃኖም ግን ናይ ብሓቂ ሓደ ዓብዪ ኣስተዋፅኦ ክገብሩ ኩሉ ንኣሜሪካ ጥራይ ዘይኮነስ ብፍላይ ኣብቲ ናይ ወፃኢ ፖሊሲ ናቶም ዓንዳር ዝኾነ ፖሊሲ ናቶም ውግን ወረ ውግን ዝኸስብ ህዝቢ ኣሜሪካ የለን ካብ ውሕዳት ኮርፖሬሽናት እየን በቲ ውግ ዝኸስባ ዘለዋ ቢግ ኦይል ዝበሃል እቲ ከምኡውን ተመሳሳሊ እቲ ናይ ኣፅዋር ዘፍሪ
military industrial complex ባል ንሳቶም ተሐባቢሮም ለሚዲያ ተቆጻጽሮም ናታቶም ዘይድሊ አብስልጣን ከምዘይ መጽና ገበሩ ዝገብሩ ዝነብራ ካይዳ መውዳታ ከረከብ ከምዝኽል ዘተንብህ ኩነታትና ግን ቀሊል ከሆነ አይኮነን ነዚ አቶም ክልትዮም ኃይሊ ከሙድ ማካሎት ብዙሐዝ ድግፍዎም ዘለው ናይ ካማላ ሃሪስ ፓርቲክስ ሮም ይኽእል እንድሕሪልኩምኒ ብትኽክል ክኸውን ዘይክእልን ድዩ ግን ክትስዕር ግን ትኽእል እያ ስለምንታይ ብድሕሪ መጋረጃ ክሳብ ሎሚ ናይ ዲሞክራትስ ወኪል ኮይና ወይ እውን ሕፅቱ ኮይና ክትቀርብ ከላ ክሳብ ሎሚ ብቴሌቭዥን ብርቱዕ ሕቶ ተሓቲታ ይመለሰትን ኣላ ሽፋን ናይ ሚድያ እናዓበጡላ እናጣቅዑላ ፓርቲና ገበሩላ እዮም ኣብዚ ብፅሑማ ዘሎ ስለዚ እዛ ሰብ እዚኣ ኣብዚኣ ዝተዛረባ ናይ ኣርፍኬ ፅቡቅ ገይሩ ተዛሪብዋ ዲሞክራትስ ክሳዕ ክንደይ ነቲ ዲሞክራሲ ዝበሃል ጠማዚዞም ሰሪቆም ይኸዱ ከም ዘለውን ኣሜሪካ ድማ ኣብ ሓደጋ ወዲቃ ከም ዘለና በለይ ዛረብ ግን ኣብ ካልእ ግዜ በይኑ ከምፃልኩ ነቲ ምርጫ ኣብዚ ግን ነቲ ጂኦፖለቲካ ዘገድስ ሓበሬታ ስለዝሃበየ ካብ ኣሜሪካ ክወፅየ ኣሜሪካ ፖለቲካ ናይ ኣሜሪካ ብገንዘብ ዝቋፀርዎ ሓይልታት ኣለዉ ክብለኩም ከለዎ ካብ ዜሮ ተበጊሰ ይኮንኩን ኣብዚ ናብነት We cannot tell you who will win, but we can tell you who the crypto industry is rooting for. Donald Trump. And why is that? Because of strict regulation. The crypto industry fears that another Democrat in the White House means more regulation. Meanwhile, Donald Crypto try gnai konan. Crypto industry is bahalomi. Hada abi industry koinu zerlo. Bifilla Bitcoin. Kabzi nabara wallaq zerlaq. Isra asar ta hamshish. Isra asar da yubin abso satat. Nafsa ba'atat gosu abzi mtholu zerlo daraja. Crypto zerlo msabat l'ilmannam yom habtamat koinu zerlo. እንታይ ግን ይገብር ኣለው ኣዝዩ ብዙሕ ገንዘብ ብሚሊዮናት ዝትመን ገንዘብ ኣብ ናይ ዶናልድ ትራምፕ ካምፔይን ገንዘብ ክእቱ ጀሚሮም ኣለው ክሕግዙ ጀሚሮም ስለምንታይ ምክንያቱ ዶናልድ ትራምፕ ተተዓዊቱ እዚ ክሪፕቶ ዝበሃል ሕግናቱ ኩሉ ሪላክስድ ክኸውን እዩ እቲ ሴክተር እቲ ድማ ንሰማይ ሹት ክገብር ምኳኑ እዩ ዝንገር ዳትስ ዋይ ድማ ቢትኮይን እቲ ቢትኮይን ይኹን ኩሉ እቲ ክሪፕቶ ሴክተር ምስ ዶናልድ ትራምፕ ኮይኑ ብዙሕ ገንዘብ ኣብቲ ናቱ ካምፔይን ዝገብር ዘሎ ንሱ እንተደይ ተዓዊቱ ግን እንታይ ክኾኑ ክእሉ ኣብቲ ናይ ዴሞክራት ከዓ ገንዘብ የበርክትሉ ብክልትዩ ገይም እዮም ፅዋቱ ዘለዉ ዳስ ዋይ ድማ እቲ ፖለቲካ ናይ ኣሜሪካ ብክልትዩ ወግን ክፅዋተሉ ኣለካ ናብ ሓደ ጥራይ ኣተኪርካ ክትከይዳ ይትኽእልኒ ኢካ ዝበሃል እዚ ስለዝፈልጥ ዘለኹ ዓይናይ ክሪፕቶ እንታይ ክንገብር ኣለና ማኣስታይ ክንውስና ኣለና ኣብቲ ፕሮግራም ናተ ይገልፅ እየ ከምኡ እውን ኣብዚ ሕጂ ቪይፒ ሜምበርሽፕ ዝብሎ ዘለኹ ሓበሬታ ክፍትን እየ ካብ ሕጂ ንድሃር ቢኮዝ እቲ ምርጫ ዶናልድ ትራምፕ ክዕወት ኽእል እዩ እንተደይ ተዓዊቱ ድማ ዘድሊ ስጉምቲ ምግባር ኣገዳስነት Trump is pitching himself as a pro-crypto candidate. He promises them a free hand. So what are they doing to ensure a Trump presidency? They're pouring money into the polls. $119 million so far. In fact, they're spending more than traditional conglomerates. Will this splurge help them sway the election? Our next report tells you. So እቲ ክሪፕቶ ብዙሕ ገንዘብ ናብቲ እቶም ክሪፕቶ ቢሊዮነርስ ሚሊዮነርስ ከምኡውን ተን ካምፓኒታት ብዙሕ ገንዘብ ኣብ ናይ ዶናልድ ትራምፕ በቲ ሓደ ወገን እውን ኣብ ዴሞክራትስ ዩኒቨርስቲ ይገብሩ ኣለዎ ግን ዴሞክራትስ ብሓፈሻ ባይደን ኣብ ስልጣን ከሎ ፅቡቅ ዝኾነ ፖሊሲ ነበሮን ከምቲ ዝነበሮ ክቅፅል እዩ ምናልባት ዝኽእል እምበር ኪኑ ክገብርዎ ዝኽእሉ የብሎምን ኣብ ናይ ዶናልድ ትራምፕ ተተዓዊቶ ግን ብዙሕ ንዑ ዝሕግስ ፖሊሲ ክመፅእ ኽእል እዩ ዶናልድ ትራምፕ ወይ እውን ኣሜሪካውያን ግን ንክሪፕቶ ስለዝፈተውዎ ድዮም ክሳዕ ክንድኡ ንክሪፕቶ ዝሕግዙ ዘሎ ኖ ፕሮብለም ኢዝ ንባዕሎም ሽግር ኣጋጢሞም ስለዘሎ እንታይ ዓይነት ሽግር ኣጋጢሞም ኣሎ ስና De-dollarization is going to take some time, and the weaker the hegemon becomes, the less appeal this currency will have. The dollar is losing some influence in oil markets, with the biggest crude oil importer, China, now successfully using the yuan. Foreign exchange reserves are being... Dollar in Thai tabahili zifillat. Petro-dollar tabahili zifillat. Petro-dollar malet. Nadadik hagarat nafsokaf hagarab alam nadadik tikamia. Nafsokaf. ስለዚ ብዘይ ነዳዲ ትነብር ሃገር የላን ነዳዲ ድማ ብሕጊ ብግዴታ ብዶላር ክግዛእ ዘለዎ ኢላ ኣሜሪካ ምስታ ዝዓበየ ስዑድያ ናይ ነዳዲ ቀረብ ተቐርብ ዝነበረት ዲል ስለዝገበሩ ራሽያ ድማ ከምኣ ምሳ ክተወዳደር ክትብል ኩላቶም ብዶላር እዮም ነዳዲ እዮም ዝገዙ ነይሮም ስለምንታይ ግን ዝሰርሕ ነይሩ ኣብ ዓለም ዝበፅሕ ነዳዲ ዝገዝእ ሃገር መን እዩ ነይሩ ኣሜሪካ ስለዝነበረ ኣሜሪካ ክትገዝእ ከላ ኩለን ሃገራት ብዶላር ከም ዝገዝኦ ገይረ ነይረ ኣሜሪካ ግን ሎሚ ነዳዲ ገዛኢት ዘይኮነት ነዳዲ ሸያጢት እያ ኮይና ናይ ዓለምና ዝዓበየት ነዳዲ ትገዝእ ሎም መን እያ ዝገዝእ እዩ ነቲ ሕጊ ዝሰርዕ ምክንያቱ ዝገዝእ ቤናይ ገንዘብ ይገዝእ ብከመይ ይገዝእ ንሱ እዩ ዝውስን ኣበይ ቦታ ይክገዝኦ ዝደሊ ብፍላይ ምርጫ እንተለዎ ነዳዲ ኣሜሪካ ጥራይ ኮነን ዘለዋ ስዑድያ ነዳዲ ኣለዋ ኢራን ነዳዲ ኣለዋ ቬኔዙዌላ ነዳዲ ልዕሊ ኣሜሪካ ኣለዋ ራሽያ ልዕሊ ኣሜሪካ ኣለዋ ስለዚ ቻይና እታ ዝዓበየት ኣብ ታሪክ ነዳዲ ትገዝእ ካበይ ትገዝእ ንሳያ ትውስን ዳትስ ዋይ ድማ ብዶላር ኣይገዝእን እየ ኢላ ፔትሮ ዶላር ዝበሃል ትርጉም የብሉን ኣነ ብባጢራ ናተየ ዝገዝእ ባጢራ ናተይ ክገዝኣለይ ዝኽእል መርሓባ ክሸጠለይ ዝኽእል መርሓባ እንተደይ ኮይኑ ኣሜሪካ ሸይጥ ነንተላ ካብ ስዑድያ ክገዘ ስዑድያ ይደሊ ነንተላ ካብ ኢራን ክገዘ ኢራን እንድሕሪ ኣኽልኒ ኢላ ካብ
ካብራሻ ጎዜ ካብ ቬኔዙዌላ ጎዜ ካብ ዩኤኢ ጎዜ ብዙሕ ምርጫታት ስለ ዘለዋ ቻይና ነቲ ነዳዲ ትገዝኦ ዘላ ዝበዝሕ ነዳዲ ትገዝእ ካብ ኣሜሪካ ካብ ራሽያ ካብ ኢራን ካብ ስዑድያ ካብ ካልኦት ናገዘ ትኸይዳላ በዓል ስዑድያ ድማ እታ እውን ኮነቲ ፔትሮ ዶላር ትድግፍ ዝነበረት ንኣሜሪካ ገዲፋ ነዚ ሪፖርት ፍሮም S&P ግሎባል ሬቲንግስ ሸድስ ላይት ኦን ዘ ኢቮልቪንግ ኢኮኖሚክ ታይስ ቢትዊን ቻይና ኤንድ ሳውዲ ኣረቢያ particularly regarding the use of yuan in oil transactions. S&P Ratings predicts that the deepening economic relations between China and Saudi Arabia, it will boost the use of yuan for oil purchases. However, they also caution that it will take time for these trades to become fully profitable. China's So entender lana. Saudi Arab kam maaltina maalti nab China gaza tizabil kam zalla tuwaddiq kam zalla zer milikitat. Salamta yag Saudi Arab ni China sel tfotul ul America? No. Makhniyatu ነቲ ነዳዲ ናታ ቁጠባ ናይ ስዑድያ ኣብ ነዳዲ ዝተመርኮሰ እዩ ነቲ ነዳዲ ከመን ዝገዝኦ ዝበዝሐ ቻይና እያ ትገዝኦ ኣሜሪካ እዩ ትገዝእን እያ ትሸይጥ እያ ዘላ ኸማ ስለዚ ቻይና ዝበለቶ እዮም ሕራይ ክብሉ ዝኽእሉ ኣሜሪካ ትገብረሎም የብላ ናብ ዝዋን እዚ ኦኬ ኣፅዋር ትህቦም እያ ተፈራርሆም እያ ትኽክል ግን ብዓይኒ ረብሓ ናይ ቁጠቦም ክትርኢ ከለካ እታ እንኮ ተርብሖም ሃገር ቻይና እያ ኣብ ዝዋን እዚ ናብ ቻይና ድማ እናተፀጉዑ እናወደቁ ናብ ኣናእተዉ ምስ ኣሞር ዲልስ እናገብሩ ይኸዱ ኣሎ ቻይና ድማ superpower mukhana na alam taflitala bodabat radi kones beti batirata tgebro zala lenkene na china na qutaba marahi na russia na 4 ma'al tirkib gebralo abziwanizi nadadina russia nadadina china nadadina saudiya nadadina iran ab china gozi khiralo zen hagaraziyat ndima memmelisen ab china na tsegga ayikhiralo selezi kullan ka akal 99 na brics ye izu kunetat zidima nezi na america dollars godil zello we want interest rates godil zello neti treasury na america attractive ንኽገብርዎ ከምኡ ክገብሩ ክኽእሉ ኣሎም ካብ ወፃኢ ቁጠባ ናቶም ክለምስ እዩ ኣፍኮርስ እቲ ኢንትረስት ሬት ንላዕሊ ንክሳብ ሕጂ ሰብ እናተጎደት ላዕሊ ዝፀንሐ ሃገራት ካብ ዶላር ንኸይከዳ ኢንቨስትመንት ኣትራክቲቭነስ ናቱ ንምዕቃብ ተባሂሉ ዝግበር እዩ ስድሓን ግደፍዎ ክርዳና ይኽእል ክርዳና ይኽእል ኣብዚ እጂ እቲ ኩነታት ናብ ካልኦት ሃገራት ብኸመይ ይፀልሎ ናብ ህንዲ ንኽይድ Question. Minister Nick Beek from BBC News. You talked about Prime Minister Modi's visit to Moscow last month, and a lot of people here were very upset to see that embrace between the two leaders. Also, they were quite upset to see India overtake China in terms of the biggest importer of Russian crude oil. And also, they say they're disappointed that there hasn't been an explicit condemnation of the full-scale invasion of Ukraine. So, in light of that, I'm just wondering whether you had difficulty today persuading President Zelensky that India is not favoring Russia, but is in... እንታይ ሊሓቶ ኣሎስከ ዘገርም እዩ ናይ ቢቢሲ ጋዜጠኛ ዝሓቶ ዘሎ እንታይ ይብለሎ ቭላድሚር ናይ ህንዲ ፕራይም ሚኒስተር ናሬንድሮ ሞዲ ናብ ራሽያ ኣብ ከይድሉ ዝነበረ ሲ ንኩሉ ሰብ ዘቆጥዐ ስእሊ ተሳሂሉ ነይሩ ሳ ድማ ንቭላድሚር ፑቲን ሓቆፉ ክስዕመ ከሎ ስለምንታይ ከምኡ ገይርዎ እዚ ንብዙሕ ሰብ ያቆጥዕ እዩ ከምኡ ድማ ልዕሊ ቻይና ካብ ራሽያ ነዳዲ ትገዝእ ኣለኹም ንስኻትኩም ምሳና ምስ ኤሮጳ ትነግዱ ዘለኹም ንፈትኩም ኢና እናበላኩም ሲ ከመይ ገይርኩም ልዕሊ ቻይና ነዳዲ ናይ ራሽያ ገዚኢኹም ናባና ትሸጥዎ ኣለኹም እናበለ ይሓተሎ መልስናቱ ስምዕዎ እዚኣ ጀይ ሸከር ሚኒስትር ግዳያት ወፃኢ ናይ ህንዲ ሓደ ካብቶም ኤክሰለንት መልሲ ዲፕሎማቲክ መልሲ ንኤሮጳውያን ንኣሜሪካን ኣፎም ዘትሕዝ ዲፕሎማት ናይ ዓለምና እዩ ስምዕዎ እንታይ ልምልስ a policy of non-alignment. And secondly, because of that meeting in Russia last month, I think Prime Minister Modi is probably the most significant influential world leader to have spoken to both sides recently. What personal role could he play in some sort of pursuit of peace? Regarding your question, you know, in our part of the world, when people meet people, they are given to embracing each other. It may not be part of your culture, but I assure you it's part of our. ሌላ ገይሩ መጀመርያ ኸቲሞ ብዛዕባእታያ ምሕቋፍ ትብላ ዘለካ ኣብናትና ባህሊ ኣብናትና ክፋል ናይ ዓለም ሰባት ክረኸቡ ከሎ ተሓቋቂፎም እዮም ሰዓሙ መይቢ ናትኩም ባህሊ ከም ይኮነን ንሕና ግን ንኹሉ ኢና ንሓቁፍ ንናይ ራሽያ ጥራይ ይኮነን ሓቁፍ ስዑም ናሬንድሮ ሞዲ ንካልኦት እውን ይሓቁፍ እዩ ንዘለንስኪ እውን ኣብዝሓለፈ ኣብዝተረኸብሉ ሓቁፍ ስዒምዎ ስለዚ ባህሊ ናይ ባህልና ምፍልላይ ማልቲካልቸራሊዝም ካልቸራል ዲፍረንስ ናበልኩም ንሰብ ክትምህሩ ፀገም የብልኩምን ንበዓልኩም ግን ናይ ባህሊ ፀገም ከም ዘለኩም በዚ ገይርና ክንሓልፎ ንኽእል ናበለ ፅቡቅ ገይሩ ገፁ እዚኣ ሪሊ ነቲ ሕቶ ቤላ ገይሩ መሊስ ዋያት In fact, today, I think I saw the Prime Minister also embrace President Zelensky, and I've seen him do it with a number of other leaders in a number of other places. So I think perhaps we have a slightly cultural gap here in terms of what these courtesies mean. In terms of what you asked about the oil issue, look, India is a big oil consumer.
it's a big oil importer because we don't have oil. Now, it's not like there's a political strategy to buy oil. There is a oil strategy to buy oil. There's a market strategy to buy oil. So the figures of where we get our oil imports. እንታይ ብላሎ ብዛዕባትና እንዳደ ዝበልካዮ መሕባ ሕበበ ዘድልየ ይኮነን ህንዲ ብዙሕ ህዝቢ ዘለዎ ሰፊሕ ሃገር እዩ ብዙሕ ህንዲ ብዙሕ ነዳዲ ድማ ዝህልቕ ስለዚ ንሕና ነዳዲ ካብ ዝጥዕመናን ካብ ዘዋፅአናን ገዜና ንጥቀም ኣለና ስለዚ ካብ ናይ ራሽያ ዝቐልል ጌይራ ኣሜሪካ እንተትበና ካብኣ ምገዛና ኢሉ ሕፅር ኣቢሉ ካብ ናይ ራሽያ ኣብ ዕዳጋ ዘሎ ነዳዲ ካብኡ ዝሓስር ተሂብኩምና ምገዛና ትዝገደደ ክንታይ ኢለዎም ቤላ ጌይር እኳ ይፀፊዕዎም ንሕና ንገዛሉ ዝነበርና ቬኔዙዌላ እገዳ ጌርኩም ዓፂኹምሞ ኢራን ኣብ ጎረቤትና ዘሎ ከይንገዝእ ገዳ ጌርኩም ዓፂኹም ካበዳ ክንገዝእ ዘለኹምና ኢለዎ ካብ ኣሜሪካ ብኣፍንጫ ክንገዝእ ኣብ ዕዳጋ ብ4% ጎዲሉ ዘሎ ነዳዲ ናይ ራሽያ ከለና ንዑ ረጊዝና 4% ገንዘብ ወሲኽና ካብ ኣሜሪካ ክንገዝእ ና ደልቲ ደኢልና ዘለኹ እዚ ቅቡል ኣይኮነን ንሕና ብዘዋፅአና ምስ ደረጃ ቁጠባና ዝኸይድ ካብ ዘዋፅአና ገዚና ንጥቀም ኣለና ብምባል ሓደ ፋንታስቲክ ዝኾነ መልሲ ሂብዎም ኣናይ ኖው እዚ መልሲ እዚ ንምዕረባዊ ዓለም ክዋሓጠሉ ይክልኒ ግን ንዕኦም ንክዋሓጠሎም ኣይኮነንቲ ፖለቲካ ዘሎ ኣብዝዋን እዚ ተመሊስና ክንሪኦ ከለና እቲ ስዑድያ ትገብሮ ዘላ ህንዲ ትገብሮ ዘላ ካልኦት ዓለማ ዝገብርዎ ዘሎ ኩሉ ናበይ ድወስደና ዘሎ ናብቲ ማልቲፖላሪቲ ዝበሃል ከምኡ ድማ እቲ ብሪክስ ዝበሃል ብሎክ ናቱ ፔይመንት ሲስተም ኣብ ዘተኣታትወሉ ዘሎ ግዜ ቻይናን ራሽያን ድማ ንግዲ ወታደራውን ቁጠባውን ሽርክነተን እናቅርባ ኣብ ዝኸዳሉ ዘሎ ግዜ ናይ ኣሜሪካ ዶላር ናይ ምውዳቅ ናይ ግዜ ሕቶ ጥራይ ክኸውን ዝኽእል ካብ ወፃኢ ዝኾነ ይኹን እጫ የብሉን ሕጂ ናብ ዞባና ክምለስ ኢና መጀመርያ ብሱዳን ክንጀምር ኢና ዋትስ ጎይንግ ኦን. Hello, everyone. A few years ago, the women of Sudan were on the front lines of a revolution that brought civilian democratic governance to Sudan. The photo of Ala Salah, Lady Liberty of the Sudanese Revolution, standing on a car as she rallied protesters, inspired a nation and galvanized the world to support a new era. In America, Minister of State Antony Blinken, in Sudan. ኣክልተሽን 18 ወይ እውን ቅድሚ ዝተወሰነ ዓመታት ኣብ ሱዳን መንእሰያትን ተበጊሶም ተምሃሮ ዩኒቨርሲቲ ተበጊሶም እዛ ጓል ትሪዋ ዘለኹም ድማ ሃገር ሙሉእ ዝቀየረ ተባሂሉ ኣብ ቢቢሲን ሲኤንኤንን ዓብዪ ሽልማታት ተዋሂባ እያ በዚኦም መንእሰያት ዝተበገሰ ነቲ ሽዑ ዝነበረ ስርዓት ናይ ዑመር አልበሽር ከምዝወድቕ ገይሮሞ ሎሚ ድማ ሱዳን ኣብ ክትወፆ ዘይትኽእል ዓዘቕታት እያ ኣሜሪካ ክሽምግለ የላ ላዕልን ታሕትን ትብላላ ዝኾነ ውፅኢት ድማ ከተምፅእ ኣይካለትን እንታይ እቲ መልእኽቲ ናቱ ንሱ ዝብሎ ዘሎ ንሕና ንሱዳን ክንሕግዝ ንፍትን ኣለና እዩ ዝብል ዘሎ ስምዕዎ እቲ ተግባር ናቶም ግን ካብቲ ቃላት ናቶም ቃላቶምን ተግባራቶምን ረይዎ ተግባራቶም ኢና ግን ዝያደ ንኣምን ፎር ሱዳን ቱደይ ሱዳንስ ወመን ኣር ዋንስ አገን ራይዚንግ ኣፕ ቱ ብሪንግ አን ኤንድ ቱ ዘ ካንትሪስ ሲቪል ዋር ኤ ዋር ዛትስ ኢንፍሊክትድ ኢመንስ ሰፈሪንግ ኦን ዘ ሱዳኒዝ ፒፕል ኤንድ ድሪቨን ሚሊየንስ ኦፍ ፋሚሊስ ፍሮም ዘር ሆምስ ኤ ዋር ዛትስ ቢካም ዘ ወርልድስ ወርስት ሁማኒታሪያን ክራይሲስ. The United States is proud to stand shoulder to shoulder with these brave peace builders, those gathered in Geneva for critically important. እንታይ ዝብል ዘሎ ሱዳን ሪቮሉሽን ጌራ ዲሞክራሲ ከተምፅፈቲና እንታይ ዲሞክራሲ ኣይ ናይ ክፋል ናይ ዲሞክራሲ ኣምፅያ ቀደም መናባብሮ ናይ ተራ ህዝቢ ፅቡቅ እዩ ነይሩ ፐርፌክት ኣይነበረን ብዙሕ ጉድለታት ነይርዎ ግን ብሰላም ይነብር ነይሩ ሰብ ስርሑ ይሰርሕ ነይሩ ናብሩ ይገብር ነይሩ ብልሽውና ነይርዎ ዓዘቕቲ ነይርዎ ግን እቲ ሃገር ሰላም እያ ነራ እክብቲ ሃገር እያ ነራ መጀመርያ 2009 ኣቢሎም ጀሚሮም እግርግር ገይሮም እታ ሱዳን ደቡብ ሱዳን ዝበሃል ትነዳዲ ዘለዎ ንደቡብ ሱዳን ኢሎም ኣሜሪካ ብዝደለየቶ መንገዲ ተመቂሉ ትነዳዲ ሒዞም መኸይዶም ድሕሪ ዝጅምርቲ ቁጠባ ናይ ሱዳን ክለምስ ክወድቕ ይጀምር ግን እንተወሓደ እቲ መሰንቆ ናይእቲ ፓይፕላይን ብፖርት ሱዳን ገይሩ ይኸይድ ስለዝነበረ ሱዳን መክሰብ ነይርዋ ቀስ እናበለ ነቲ ቁጠባ ናይ ዑመር አልበሽር እናዳኸምዎ ኣይምኤፍ ገንዘብ ክንበካኢና ኢሎም ድማ እንታይ ገይሮሞ ነቲ ቁጠባ መሊሱ ክድም ዝለምስ እንታይ ገይሮም መሱ ሽዑ ነቲ ኩሉ ሳብሲዲ ናይ ነዳዲ ዝነበረ ቀረባት ናይ ገለለ ዝነበረ ኩሉ ለዮ ገንዘብ ክንበካኢና ኢሎሞ ኣብ መዋጥር እትዮ ሞ እቲ ሃገር ተፈንጂራ 2018 ንዑ ኣሲሮም ጀነራላት ተኣከብ ተሸብሸብ ተባሂሉ ፕራይም ሚኒስተር ክነምፅ ኢና ኢሎም ካብ ኣሜሪካ ዝነበረ ሓደ ሰብ ገይሮም ሎሚ እቲ ሃገር ኣብ ክትወፀሉ ዘይትኽእል ዓዘቕቲ እትዮማ ብላዕሊ ኮይኖም ድማ ሎሚ ሰላም ከምፁ ረድኤት ከምፁ ዝፍትኑ ዘለዉ ኮይኖም ይቐርብ ኣለዉ እዚ ናይ ብሓቂ ዝሕዝን ትራጀዲ ክነሱ እቶም ጎረቤትና ኢትዮጵያ ነዚ ኩነታት ብኸመይ ይጥቀመሉ ኤርትራ ኣብቲ ጉዳይቲ ዘይምትእትታው ዝኾነ ይኹን ጣልቃ ከይኣተወት ነቲ ካብ ሱዳን ሃዲብ ናብ ኤርትራ ዝመፀ ከም ዜጋ ናይቲ ሃገር ከም ዝነብር ብምባል ዝከኣላ ገይራ ኣብ ዝሓለፈ እዋን ድማ ኤርትራ ናይ ኣምባሳደር ናይ ሱዳን ሰጉጓ ገለ ሰጉጓ ገለ ክብሉ ፀኒዮም ኖ ንሕና ሰላም ኣለና ኢሎም መርከብ ናቶም ሓይሊ ባሕር ናይ ኤርትራ ናብኡ ከይዱ ዝገበሮ ምንቅስቃስ ነይሩ ምናልባት ገሌና ኣይራናዮን ክንከውን ንክእል ኢና ከም ትራንዚሽን ከበኩም እየ እዚ እዩ ነይሩ ሽዑ ኣብ ዘለካሊፋ ብፅንዓ
عدقة ضرب زائغة زائري ترانا كنتي بحري قمول زري نعقا تفري ازمع التبو فالحق ኢሳያስ የፕሬዝዳንት ኢሳያስ አፎርቂ ነገር በጣም ግራም የሚያጋባ ሆኗል። እምና አጃራታ አሲዩቢያ ምን እያት አይ መንፈዝ አለ البحر الاحمر ጎረቤቷን ኢትዮጵያ ያለ ነው የሚያወራው። ጎረቤቷን ኢትዮጵያ ምንም አይነት የባህር መንገድ እንዳታገኝ እንግዲህ እንደዚህ ሲባል ምን ማለት ነው? ምቀኝነት ማለት ሌላ ኮ ነገር የለውም። እሷ የባህር በራ ስላላት የባህር መንገድ እንዳታገኝ እንታይና በለይ ዲዛረብ ዘለዚ እዚ ሰብዚ አብዛ ሐለፈ ኢትዮጵያ ፕራይም ሚኒስተር አቢ ነቶም ናይ ሚዲያ ሰባት ይሉ ሽልማት ክቦን ኮሎ አፕ ስቴጅ ረቁሑ ኢትዮጵያ ዝከላኸለላ ዘሎ ሰብዚ በሎ ካድሪ እንታይ ዝብል ዘለ ሕጂ ኤርትራ መርከብናታ እዛ መርከብና ግብጽ ክታቱ ኸላ ናብ ሱዳን ክታቱ ኸላ ዝነበረ ኩነታት ማለት እዩ። እቲ ዝዛረብ ዘሎ ኤርትራዊ ኮነን ተራ ጋዜጠኛ እዩ ናይ ሱዳን ድዩ ኣላ ናይ ካል ዓለም ኢደዝ ማት ክምልስ ከሎ እንታይ ኢሉ እዛ መርከብ እዚኣ እቲ ስትራቴጂ አመንጎይት ነቀይ ባህር ዘሎ ናይ ኢትዮጵያ ሕቶ ገለገለ ናበለይ ዛረብ ንኤርትራ ዝውክል ሰብ ኣይኮነን እንታይ ግን ብላሎ እዚ ኢትዮጵያ ወይ ጥሪ ኢሉ ኤርትራ ፅቡቅ ናይ ኢትዮጵያ ስለዘይትደሊ ኣብ ደገ ባሕር ናይ ኢትዮጵያ ስለዘይትደሊ ኢትዮጵያ ምስ ሱዳን ኮይና ባሕር ክትረክብ ስለዘይትደሊ ብቕንን ብሕስድናን ዝተበገሰ ስርዓት ናይ ኤርትራ ንዓና ንክዓፁ ንፖርት ሱዳን ከይዱ እዞም ሰባት እዚኣቶም እንታይ እዩ ዝርድኦም ብከመይ እዮም ንነገራ እዞም ብዋኣነ ይርዳኣንን እዩ ሓደ መንግስቲ ኤርትራ ኣይኮነን ኢንተርቪው ዝገብር ዘሎ ኣብዚ ወኪል ናይ መንግስቲ ኤርትራ ኣይኮነን ዛረብ ዘሎ እንተኾነውን ኤርትራ ብወቅዒ ብመንግስቲ ደረጃ ኢትዮጵያ ባሕሪ ንከይትረክብ ክንዓፁ ኢና ይበሉ ወይ እውን ኢትዮጵያ ንካልኦት ብሱዳን ገይራ ኣፍ ደገ ባሕሪ ንከይትረክብ ክንክልክል ኢና ዝብል ወይ እውን ንኬንያ ከይዳ ኣፍ ደገ ባሕሪ ከይትረክብ ክንክልክል ኢና ዝብል ፖሊሲ የብሎምን። ሱዳን ጎረቤትናያ ፖርት ሱዳን ድማ ካብ ባሕርና ኤርትራ ቀረባ እዩ። ኤርትራን ሱዳን ድማ ናይ ነዊሕ ዓመታት ሽርክነት ኣለዋ። ኤርትራ ድማ ነቲ ናይ ኣልቡርሃን መንግስቲ ሱዳን ኣብ ፖርት ሱዳን ዘሎ ትድግፈ እያ ኣብ ጎኒ እያ ዘላ። ስለዚ መርከብ ሒዛ ናብቲ ቦታ ከይዳ እንተተራኸበት ፅቡቅ እዩ ፀገም ዘለዎ ኣይኮነን። እንታይ ግን ይብሉ ትንዕቀት ናይ ኢትዮጵያውያን ራእዩ ኣብዚ ናይ ብሓቂ ዝሕዝናከ ኢትዮጵያ የባህር በር እንዳታገኝ ብሎ መንቀሳቀስ ብኤርትራ በኩል ከዚ የበለጠ ምቀኝነት እና ምንድነ ይባለው ስስታምነት ኣይገኝም። ያውም በጣም ሰፊ በሆነው ባህር ላይ ግን ኣይሳካም። ስለዚ ኤርትራ መርከብ ናታ ስለ ዘንቀሳቀሰት ክሳዕ ክንደይ ዓይኖም ደመልይዎማ ነገር ይምን እዩ ዘሎ እቲ ዝኸፈ ክፋሉ ግን ሕጂ ስምዕዎ እንታይ ከም ዝብሉ ናይ ክፋል ቆሪፆም ከም ዝዛረቡ طيب كان هناك حديث يعني متداول بانه هذه القطع البحريه هي ليست من اريتريا ولكن هي من من دول ربما يشتعل الصراع في القاره الافريقيه ويكون سوا من تلوالج ايشي نغير عليتشو يا ارترا اتمسلم مالتي ارترا يزي عينت يا بحر مندنو يبالو مركب لا يورات يشلال كميل ليون يشلال يسوا حسابي انا ይህንን የሚያክል የሆነ መርከብ የኤርትራ እንዳልሆነ ነው አንዳንድ ወሬዎች እየወጡ ያሉት። ብሕስድና ናይ ኤርትራ ፅቡቅ ነገር ብጣዕሚ ዓይኖም ደም ዝመልእ ኣንዚ ንሕና ናይ ኢትዮጵያ ፅቡቅ ነገሮም እንተኮይኑ ኣምላኽ ይሓግዞም ኢና ንብል። እዚ ከዓ ካብቲ ፊሎዞፍ ናይ ኢትዮጵያ ኣትርዮ እንታይ ዝብል ዘሎ እዛ መርከብ እዚኣ ገለገለ ወገናት ናይ ኤርትራ ኣይኮነትን ግብፂ ናይ ኤርትራ ዝሓበታያ ንዑ ከተርእያ ተንቀሳቀሶ ዘላ እዮም ዝብሉ ዘሎ ትንዕቀት ኣብ ልዕሊ ኤርትራ ዘለዎም ኣብ ልዕሊ ኤርትራውያን ዘለዎም ንዕቀት ተደጋጋሚ ብቓላቶም እዮም ዝገልፁ ገሊኦም መወፅና መወፅና ክንኣትዩ ናቲ ሃገር ሰብ የብላን እቲ ሃገር መይቱ ዘሎ ቁጠባ እዩ እቲ ህዝቢ ጠፊ እዩ ባዶያ እቲ ሃገር ወላ ሓንቲ ዓቕሚ የብላን ቀፃሊ ከምኡ ዝበሉ እዩ ኣብቲ ሚድያናቶም። ስለዚ ዝመርከብ ናይ ኤርትራ ባንዴራ ምስራ ይብሉ ድማ ናይ ኤርትራ ኣይኮነን ናይ ካልእ ነይሩ እዩ ዝበሃል ናበሉ ባዕሎም እዚ ዝሓስብዎ ኮይ ካልኦት ከም ዝበልዎ ገይሮም ይነግሩ። እዚ ከዓ እንታይ ዘርእካ እዞም ሰባት እዚኣቶም ኣብ ልዕሊ ኤርትራ ዘለዎም ጠመተ ናይ ትግራይ እሊት ይኹኑ ናይ ኣምሓራ እሊት ይኹኑ ናይ ኦሮሞ እሊት ይኹኑ እደዚ ማተር ኣብ ኢትዮጵያ ዘሎ ኣብ ኤርትራ ዘለዋ ጠማምታ ናቶም ከምዚ ተዋሳእቲ ስለዝኾኑ ፍቅሪ ለና ገለ ለና ክብሉ ክእሉ እዮም። ኣብ ውሽጦም ግን ገለ ነገር ኣለዎም ናይ ኤርትራ ፅቡቅ ዘየመኒ ጠርዲኦም ኣሎ ንኤርትራ ክውሕጡ ዝደልዩ ንኤርትራ ክወስ ዝደልዩ ኣምላኽ ሓይሊ ስለዘይሃቦም ዓቕሚ ስለዝሰኣኑ ጥራይ እምበር ንኤርትራ ክውሕጥዋ ኩሉ ግዜ ምስ ሓሎም እዮም። እዚ ድማ ትሕልሚ ድማ ክሓልሚ ዝኽልክሎም ሓይሊ የለን ግን እቲ ሓሳብ ናቶም ባህጊ ናቶምን እዚ ኤርትራ ግን ዛዕቦም ሓንቲ ቃል እውን ኣይተዛረበትን እምበሺ ንሕና ኣንፃር ኢትዮጵያ ንከይንዛረብ ኣብ ስምዒት ንከይናቱ እዩ መንግስቲ ኤርትራ ብወቅዓዊ መግለፂ ገይሩ ባሕር ናይ ኤርትራ ክንወስድ ኢና ብ ዝበልሉ ግዜ። ስለዚ ይህን ነገር የሰጣት አንዳንድ እዚህ አካባቢ ላይ ጦርነት የሚፈልጉ ኃይሎች ሊሆኑ ይችላሉ። በእርግጠኝነት የግብጽ ነው ሊሆን የሚችለው ምክንያቱም ኢሳያስ ይንጦለጦል ነበር ወደ ኤርትራ ወደ ግብጽ
تمرره من إريتريا إلى السودان بسودان بكل ودى كمالت كإرترا بكل عدرقة ودى سودان لما سالف ويم يمت التكمبت ليه كل تزرباناتو إريتريا مدخاميو قبس انتاي تدلي قبس دعم محجينا باقم دي عمتي أزالله دعان كنك صلينا تكونتاتنا تم دعرس انهيلنا هنريوس لزغنا تي قبسي ناب سوماليا ناتا أكعب سلام كسدد مخانا زغالس حبري تامتير لو لذي قبس انت دليا بفنش أغتوز دلكم يا زغا ناب النت عبزي أمونات منش اتات كم زبلوز اللو يبهالا لو قبسي حر حمش شعز حازي كم أكالنا حبرة أفريكا يو إن حبرة أفريكا خوينو ناب سوماليا كاتو مخانون كالد ما كندوز أكل حيل بحر زحازي أب جماعة بحرين مستشرق نت مسومال غير مزلا أو كاتويم. سلذي إثيوبيا قبس أنت دليهم بالسودان اللو اسم السودان كربايم أب إيربورت نيكارتو ميم نيرم. أجدما بسومال غير مزلا ماك متصق ميم. نيرترا إيرترا زهابتهم ويبون تدقبرتهم يلان. إيرترا مريتا زيت الدفرها غريجن. نخالوت قريفهم نبي إيرترا متمت. عملهم سلزخوني. زت رأيك نايكون. مسومال كالس أجمالو. Shifting focus to the Horn of Africa, the rival neighbors Somalia and Ethiopia are engaging in talks to sort out differences over a port deal. Tensions between the two nations appear to be escalating. The Somali government has threatened to suspend Ethiopian airline flights to Somalia, and this is due to concerns over Ethiopia's flights to Somaliland, Somalia's breakaway region that seeks independence. Sure. እዚ ጉዳይ እዚ ድማ ምናልባት ተከታተልኩም አትኾን ይኹም ኢትዮጵያን ኤርላይንስ ከም ድማ ናይ ፍላይ ዱባይ ዝበሃል ናይ ኢማራት ኤርላይንስ ነቲ ሃገር ነቲ ሶማሊላንድ ዝበሃል ከም ሃገር ገይሮም ኣብቲ ትኬት ክሸጡ ከለዉ ሃርጌሳ ዝኸይድ ሃርጌሳ ሶማሊላንድ ገይሮም ነይሮም ስለዚ ኣካል ናይ ሶማሊያ ከም ዘይኮነ ነፍሱ ዝኸኣል ሃገር ከም ምዃኑ ገይሮም ዝገልፅዎ ዝነበሩ ሲቪል ኣቪዬሽን ናይ ሶማሊያ ኣብ ውሽጢ 48 ሰዓታት ሲስተምኩም ተደቀይርኩም በረራ ናትኩም ክንእግደይና ካብዚ ሃገር ምስ በሎም ክልትዮም ተብተቢሎም ኢትዮጵያ ኢትዮጵያን ኤርላይንስ ነቲ ሶማሊላንድ ኢሎም ሶማሊላንድ ከም ሃገር ክንገብራይና ብላብላ ዝብሎ ዝነበሩ ቀጻ ኣባኸሉ ቁርጽ ኣቢሎም ሃርጌሳ ሶማሊያ ቀይሮም ማለት እዩ ዝኻንታይ ዘርየካ ዓቕሚ መን ከም ዘለዎ መን እዩ ዝያዳ ክጉዳእ ዝኽእል ኣብዚ ኩነታት እዚ ኢትዮጵያ ብኣፎም እየን ፈራዕራዕ ክብሉ ዝኽእሉ ኢትዮጵያን ኤርላይንስ ኤርትራ ኣጊዳቶ ፅኒሕ ኢላ ድማ ክላ ኣየራውን ክትእግዶም ትኽእል እያ ስለዚ ኤርትራ ፓወር ኣለዋ ሶማሊያ ፓወር ኣለዎ ምክንያቱ ናይ ካልእ ክግብቱ ስለዘይደልዩ ኣብ ፀጋታቶም ተመርኪሶም ክኸዱ ስለዝፍትኑ ዘለው ሶማሊያ በንፃሩ ምስ ብዙሓት ሓይልታት ናይ ቱርኪ ሓይል ኣዋትሎ ናይ ግብፂ ድማ ክኣትዩ ስለዚ ኢትዮጵያ መመሊሳ በዓላ ላንድ ሎክ ዝነበረት መሊሳ ኣብ መዋጥርን ከም ትዕፆን ትገብር ዘላ ሃገር ኣንዳር ኣካይዳ ናታ ምዃኑ ንርኢ ኣለና ማለት እዩ ሶማሊያ ሃዝ ኮልድ ደስቲኔሽን ቱ ሶማሊላንድ ሰርቭ ባይ ዘ ኢትዮጵያን ኤርላይንስ ቫዮሌሽን ኦፍ ኢትስ ሶቨሬኒቲ ኢትዮጵያን ኤርላይንስ ፍላይስ ቱ ሶማሊላንድስ ካፒታል ኦፍ ሃርጌዲሽን ኦቶሪቲ ሴድ ዛት ስቴት ኦውንድ ብሓፈሻ ኢትዮጵያን ኤርላይንስ ኣብቲ ዞባቲ ብኩሉ ወጥሪ ኣጋጢሞ ከም ዘሎ ተወሳኺ ምናልባት ኣብዚ ሎማ የቀረብኳን ተጋሩ ካብ ኣዲስ ኣበባ ንኣብ ኣሸንዳ ክሳደፉ ንክትግራይ ክኸዱ ዝፈተኑ እውን ፀገም ተፈጢሩሎም ቫይራል ዝኾነ ቪድዮ ኣብ ሶሻል ሚድያ ርኢኹም ኣለኹም ስለዚ እቲ ፀገም ናይ ኢትዮጵያን ኤርላይንስ ኣብቲ ውሽጢ ኤር ኮይኖም ብዙሕ ክልታዕታዕ ከም ዝተካየደን ሶማላውያን ይኹኑ ኤርትራውያን ብኢትዮጵያን ኤርላይንስ ብዙሕ ፅቡቅ ዝኾነ ኣተሓሕዛን ክንክንን ከም ዓሚል ክብሪ ከም ዘይወሃቦም ዘሎን ኣብዚ ድማ ኣብ ልኡላውነት ናይ ካልኦት ሃገራታት እዮም ድማ ፖለቲካዊ ኣካይዳ ሓደ ካምፓኒ ንፖለቲካ ናይ ሃገር ጥሒሱ ክኸይድ ስለዝረአ ዘሎ እዚ እውን ነፍሱ ዝኸኣለ ሽግር ፈጢሩ ኣሎ እዚ ድሓን ናብ ሶማሊ ናብ ኢትዮጵያ ንገዲፍና ኣለና ከም ሓበሬታ ክንፈልጦ ጥራይ እዩ ሕጂ ናብቲ ጉዳይ ኣብ ዞባና ዘሎ ብፍላይ ኣብ ትግራይ ዝግበር ዘሎ ኩነታት ክንርኢ ክንፍትን ኢና መጀመርያ በዚ ስከንጀምር ተሓሸውየ ናቶም እንታይ ከም ዝኸውን ዘሎ ንክንፈልጥ ማለት እዩ ክኸውን ዘለዎ ህዝቢ ህዝቢ ይኸውን ዘለዎ ዝኾኑ መራሕቲ ብዘይተሳነዊ ቁፅሪ ህዝቢ ትግራይ ጠፋእካባ ዝበሃለሉ እዋን ከብቅዕ ክእል ኣለዎ ካልኣይ ብደምን ዕፅምትን ገለ ዝመፀ ብሄራዊ ናይ ትግራይ ፓርቲ እዩ ትብል ፅቡቅ ብደምን ዕፅምትን ዝመፀ ታሪካዊ ፓርቲ ኣሎ ብድሕሪኡ ዝህሉ ፓርቲ ግን መረፃ ቦርድ ዝመዝገቦ ከም ሃገሩ ጉባኤ ዘካይድ ኣባላት ዝምልምል ናይ ኣባላት መዋጮ ዝእክብ መራሒ ዝመርፅ ዘውርድ ካብ ፀጋማይ ኣተሓሳስባ ዝመፅእ ሓይሊ ኣብ ግዜ ናይ ዓዲ ሃፍቲ እውን ተቆፃፂሩ ናይ መንግስቲ ስልጣን እውን ተቆፃፂሩ ኣብ ሕብረተሰብ ዘሎ ናይ ሓሳብ ንምንጫው ይኹን ናይ ሓሳብ ምስርጫው መስርሒ እውን ተቆፃፂሩ ናብ ሓድሽ ገዛእ ደርቢ ካብቲ ቀደም ዝነበረ ገዛእ ደርቢ ብዝተፈለየ መንገዲ ናይ ቀደም ገዛእ ደርቢ ወይ ፋብሪካ ይውንን
ወይ ሕርሻ ይሁን ወይ ንግድ ሀፍታም ይሁን ገዛ ድር ይባል መስን ተሆነ ሕርሻ ይሕዝ ገፍ ሕርሻ ፊውዳል ይባል ገዛ ድር ይባል አብዚ ድሃር ካብዚ ናይ ጸጋ መተሓሳስባ ዝበፀ ግን ከምዚኦም ዝመሰሉ ብውልቁ ዘይውን መንግስታዊ ስልጣን ብመሓዙ ግን እዚኣቶም ከምድላይ እናተቆፃፀረ ንሱን ኣብ ዝደለየ ነገር እናውዕለ በቲ ናይ ፕሮፓጋንዳ ስራሕ ነቲ ሕብረተሰብ መማረፂ ከይዲ ሸቢቡ በቲ ናይ ፀጥታ ስራሕ ዝቃወሙ ሓይልታት ዝውሰድ ስጉምቲ እናወሰደ ናይ ፈትሒ ይኹን ናይ ግዛዕ ነቲ መንግስቲ ከምቲ ዓንቶ ዝግለፅ ዝነበረ ናይ ፈትሕስ ናይ ሲቪል ሰርቪስስ ናይ ካልኦት ኣካላት እውን ተቆፃፂሩ መንግስታዊ ስልጣን ኣብ ጉጉይ ህንፀት ዝተሃነፀ ስለዝኾነ ክንፍትሾ ክንክእል ኣለና ምስ ኤርትራውያን ክንጠዓምን ክንተሓዝን እንድሕር ኮይና ዝሃገራውነት እዙ ብዝኾነ ይኹን መለክዒ ካባና ብዝብገስ ይኹን ካብ ባዕሎም ኣብ ባዕሎም ብምፍጣር ክስበር ክኽእል ኣለዎ ካብኡ ቀይሕ ባሕሪ ትግራይ ንቀይሕ ባሕር ሲ 67 ኪሎ ሜትር ዲፈረንስ እዩ ዘለዋ ንሕናስ ኣብ ቀይሕ ባሕሪ ሰይ ክህልወና ኣለዎ ኣብ ዞባዊ ፖለቲክስ ስለዚ ለፍቲ ዝነበርናዮ ኢምፓየር ለፍቲ ዝነበርናዮ ኔሽን ሁድ ክንምለሰሉ ንኽእል መንገድስ እንታይ ተሓስብ ከም ሓደ ናይ ፌደራል ኤክስፐርት ካብ ብዮንድ ዛት ተሓስቦ ነገር ኣሎ ዶክተር ኣሰፋ ኣብዚ ከመ ፅንዓት ክነካይድ ንኽእል ዶ ብፍላይ ተጋሩ ኣሕዋትና ኣፍቲ ኣፍቲ ተበጣጢስና ኢና ዘለና እዚ ትማል ትማሊ ኢሊት ናይ ኦሮሞን ኣምሓራን ሸር ዝገብርዎ ዘሎ ቪድዮ እዚ ክንዲዚ ዝኣክል መንእሰይ ኣሰንኪልካ ናቁሲልካ ንዕኡ ከይረሳዕካ ኣብ ውሽጢ ሓፂር ግዜ ንካልእ ኩናት ንክፅሕትር ዝግበር ዘሎ ኣካይዳ ናይ ብሓቂ ዝሕዝን ናይ ብሓቂ ዝሕዝን ናይ ብሓቂ ዝሕዝን ካብቶም ኢሊት ናይ ትግራይ ናይ ስልጣን ውድድር ናቶም ጥራይ ከይኣክል ንባዕሎም ኣብ ሕማቅ ኩነታት ከለዉ ንካልኦት ሃገራት ናብ ሽግር ንከምፁ ብፍላይ ናብ ኤርትራ ዘቕንዐ ፕሮፓጋንዳ ዝገብርዎ ዘለዉ ዝሕዝን ዘሕፍር ጥራይ ኢና ክንብሎ ንኽእል እዚ ግን መጀመርዮም ኣይኮነን ካብ ንኤርትራ ከምዚ ጌርካ ምትፋር ኣብ ናሕትሕዶም ዝገብርዎ ዘሎ ፖለቲካዊ ኣካይዳ ክንርኢ ብፍላይ ነዚ ኣሸንዳ ክጥቀሙ ከለዉ እቲ ፀገማቶም ባዕሎም ክገልፅዎ ከሎ ካብኣፎም ንስማዕ እዩ በዓል ኣሸንዳ እትመፅእ ኣብ መሸጣ ባህላዊ መጋየፅታት ዓለባን ውዒ ምልዋጥ ዕዳጋ ምርኣይ ልሙድ እዩ እትሕዚ ግና ካብዚ ፍልይ ብዝበለ ናብ እንዳ መዕደጊ መድሓኒት ዘለዎ መደብራት ኢና ተጓዒዝና ዞና ድማ ኣብ በዓል ኣሸንዳ መደብራት መድሓኒት እንታይ ከም ዝሸጡ ንምሕታት እዩ ሕብረተሰብ ኮንዶም ናይ ምግዛእ እንትንሎ ካልኣይ ድማ ብዙሕ ግዜ ሕዚ ተለሚዱ ዘሎ ድማ ፖስትፊድ ዝበሃል መድሓኒት ኣሎ ኣብዝሐአን መደብር መድሓኒት ኣብ በዓል ኣሸንዳ ግዜዊ መከላኸሊ ወሊድ ከም ዝሸጡ እቶም ሰብ ሞያ ይሕብሩ እቶና ድማ ይቕፅል ንምንታይ ኣብ በዓል ኣሸንዳ ግዜዊ መከላኸሊ ወሊድ ከም ዝሽወጥ ሓቲትናዮም ልቅ ዝኾነ ግብረ ስጋ ግንኙነት ሃምለሎ የመላኽት ነዚ ዛዕባ ዘልዕልናሉ ርእሰ ጉዳይና ድማ ኣብዚ ሕዚ እዋን ብለይ በዳ መልክዕ ተላዒሉ ዘሎ ሓደገኛ ሕማም ኤች ኣይቪ ኤድስ ደቂ ኣሸንዳ ክንደየና ይከላኸልኦ ካብ ዝብል ዝተበገሰ እዩ መብዛሕትአን ኣሕዋትና ጥንሲ ዘይተደለየ ጥንሲ እምበር ኤች ኣይቪ ኤድስ ላተፈርሐ ይኮነ እየ ኣብዚ ስራሕ ተፈላለዩ ብፆታ ወርክብ ዝመሓላለፉ ካብ ኤች ኣይቪ በዕሉ ንዝበኣስ በዓል ሄፓታይትስ ዝበሃሉ ዝገደደ ቀተልቲ ዝበሃሉ ሕማማት ኣለዉ ስለዚ ቲኮንዶም ምጥቃም ተዘይኮይኑ ድማ ብኣግባቡ ተፃዊትካ ነፃነትካ ኣኽቢርካ ኣብ ሰዓትካ ናብ ገዛኻ ምእታውን ካብ ቀረባ ዓመት ንነዘ ኣብ ደቂ ኣሸንዳ ነቲ ባህልን ሃይማኖታዊ ትሕዝትኡን ዘህስሱ ልሙድ ዘይኮኑ ተርእዮታትን ሸለልትነትን ከም ዝፀንሐ ትዕዝብቶም ዝገለፁ እዞም ሰቂ ዳርጋ ዋላ ሰብ ከይተረፈ ይስረቕ ዘሎ ትትርእዎ ዝነበርኩም ዝረአኹም መጎልጎል ሓመዶ ኣብኡ ዘየለ ሰራቂ የለን ንሱ ሓሊፉ እውን ኣብ ገዛ ገዛ ማለት እዩ ስለዚ እዚ ጉዳይ እዚ ካብ ግዜያዊ ምምሕዳርና ጀሚሩ ክሳብ ፌደራል ዘሎ ተኸታተሉ መዕረፊ መፍትሕዎ ብትሕትና ንኣለዎ ማለት እዩ ኣዞታ እዚ ሰብ ሽየጥ ኣሎ ሰብ ክቡር እዩ ኣብዚ ግን ልክዕ ሊብያ ይኹን ዝ ከተማ እዙ በርግፅ ኣብዚ ዝሳተፉ ዘለዉ ምስ ፅራይ ተገይሩ ኣብ ሕጊ ክውዕሉ ኣለዎም ዝብል ሕቶ ኣለኒ ማለት እዩ ስርቂ ዳርጋ ዝቆሰለ እውን ነዚ እዩ ካብዚ ገርመካ ኣብ ደገ ዘለዉ ሓደ ሓደ
ዲያስፖራ አልባሉ አው ደቀሙ አው እናምሆሩ ትግራይ ትልዓል በፌስቡክ ለለው ፈኸራ ዘሎ ጽውዓት አግደፉ መጽም ከይዋጎ ሓንቲ ዓቀበትውን አይጎዩ አብ ደገፈን ኻ አሜሪካ አውሮፓ ኾይኖ በርገርን ፒዛን እናበልዑ ለተደኻ ትግራዋይ እሙ ኸውድ ጸጊው ዘይፈለጥ አብ ሐሰረ መከራ ዝነብር ዘሎ ትግራዋይ ሕዝውን ሐውን ምጥዋስ ሕዝውን አብ ሽግርን ሙዳ ዝገብሩ ወዘሎ ጻውዒት بتعامي بتعامي بشم تقراوي نت زحزن بسمي كده انا زحزني كفو تقوار حيزو صبو ملكا كفو تقوار حيزو تقراي زحن مزلو بايزي ألمي كنير نقور رو سروم تايز قبر خادرة تايز قبر أوزر لو مسارحتو ببكزونا تقلابتا عبيت مرحتوون الناس ألوان شتت كل ملكت انتريو تقراي ببقوانو استحيل تدلو هو حد تقاطع سيرو زر الحيلي كلاي جيتا تشور الدين سالساي جنرال سادقان بايزوي اوزي بيقل سينح نوقع مالتي بلاكي ان روحتك نوقع بسراوي مخوان او يووس بروحت ممسع او يووس بزي تصبنا ايو ومورا الوازي زي تكاملو ميلا نام عبالة مسيو نام عبالة اوفر عبقزي نام عبالة نام عبالة مسيو زي نمدوارو نيتورك تفتر متأثار تفتر عبسلتان سنحل نقر تاريل تلعل تورا ديرو زي سعر زي سعر ايو خون زلو حزن غره نازلو لكن مرجع لمن يزبال هي بري لمن يدي وبغ لمن يزبال لو على اديسا عبد الله ودو بشرحه بفرحه مالت الكات رخبه دمزن بذا مويا زي عبد الغت رخبه دمزن ننبينس لدغنا عبد خوف كتبل هاي تغلين يا زربازي انا بريزنت سياس نبحك سمعوا اقداسي زربايا قد منع من غاريكن ابزيا اقداسي تحبريتا كبكم ሁሉ ማለት ሁጅድሩ ምስወደ ሀገሩ አማኒኤል ክብረስካብሄር ወይሎ አሞድ አተኻ አወድቃ ፍራስ ሆነ ቀለሳ ካይሎም ዳዊት የማነ ወናኒ አንበሳ አቆኑ ፔደርሰን ካ ወናኒ ቢጭ ማለ ቆኑ ኒ ኤማ ፈይሶ ውድድር ተራይትላይሎ አባይ ጉጅነ ነዘነው ሐቀት ናይ 174.5 ኪሎ ሜትር ርቀት በህድአት ተበዲሳ ኃይለ አልጭነያ ፍሰዝ ወሐሲባ ወድድር ገና 160 ኪሎ ሜትር ተሪፎ ኮሎ ሃያል መጥቃት ፈኒው ዘዘት አደማይ ፈጽማ አይገመተተን እቲ አብ ጀርመናይ ተንታባይቅ እተጠንፉ አበት አውተ ሰዓተረ ያሾት አደማይ ዳዊት የማነገን ማስከም ዘሐደም ይዘሐስብ ሌሮ ሐደመቱን ሃያል መጥቃት ከፊቱ ንቅፊ ተወርወረ እቲ ነቲ ዘሐደመት አደማይ ፈጽሙ አብጫፍ አወዘየ ብጽሕ ጎብለን አማኒኤል ገብረስጋብሔር ዘሐዘት ወናሊት ኩሉ ማለት ዘኾነት ሊድል ጥፍ ኒኤማ አሚናት ሚላያ ክትዕዘብ ተራ አመንጎ ክልተ አበይቲ ኤርትራውያን ተወዳደርቲ ኢና ንርኢ ዘለና ዳዊት የማነ ናይ ዓቐብ ኣንበሳ ኮይኑ ነቲ ውድድር ካብ መጀመርያ በቲኽዎ ኣብ ቱርናይ ጀርመን እናንዛረብ ዘለና ግራን ቱር እዚ ኣብኡ ንቅድሚት ክመርሕ ውዒሉ ኣማኒኤል ገብረስጋብሔር ድማ ነታ ሊድል ትሬ ጋንቱ ንዑ ነቲ ኣብ ቅድሚት ኣበሎታ ክዕወዝ ዝተዓወተ ድሓር እውን ማት ፔደርሰን ንሱ ዕድል ንኽረክብቶም ጋንቱ ዕድል ንኽረኽቡ ሙሉእ መዓልቲ ክልተ ኤርትራውያን ኣብ ቅድሚት እቲ ሓደ ሃዲሙ እቲ ሓደ ድማ ነቲ ዓባይ ጉጅለ ሒዙ ኣብ መንጎ ክልተ ኤርትራውያን ብርቱዕ ዝኾነ ውድድር ተኻይሉ ዓለም ምሉእ ድማ ኤርትራ ኤርትራ ክትብል ከም ዝውዓለ እዩ ዝንገር ናይ ብሓቂ ናይ ብሓቂ ዘኹርዕ ውሑድ ህዝቢ ዘለዋ ካብ ከባቢ ካብ ካልኦት ዓለማት ግን ሽማ ግን ኣብዚ ስፖርት እዚ ከምኡ ድማ ኣፍሪካውያን ኣብዚ ስፖርት እዚ እንተተሳቲፎም ጥራይ ከም ብልጫ ዝቁፀር ዝነበረ ነቲ ውድድር ቀለስትን ኣገደስትን ቢንያም ጥራይ ኣይኮነን ወይ መርሃዊ ጥራይ ኣይኮነን ኣማንኤል ብተደጋጋሚ ኣብ ነፍሶ ከፍ ዝተሳተፈ ውድድር ነቲ ፔለቶን መሪሑ ዝኸይድ ዘሎ ናይ መወዳእታ ደቃይቕ ተዓዊትካ ንዓለም ምሉእ ከተዛርብ ከም ቢንያም ሓደ ዓብ ነገር እዩ ሙሉእ መዓልቲ ናይ ሰለስተ ሰዓት ውድድር ኣብ ቅድሚት ኮይንካ ክትመርሖ ክትውዕል ድማ ካልርስቲ እዩ ምክንያቱ እቲ ሚድያ ካቨሬጅ ዝበካ ኣብቲ ፔለቶን ሙሉእ መዓልቲ ነቲ ቅድሚ ዘሎ እዮም ዝጠቕሱ ኣማንኤል ገብረስጋብሔር ድማ ስዩ ዝገብር ነይሩ ዳዊት የማነ ድማ ሙሉእ መዓልቲ በቲ ይኸውዒሉ ኣብ መወዳታት ተንዘድልያ ናይ ዓቐበት ብልጫታት ምውሳድ ነታ ናይ ብልጫ ማልያ ብምውሳድ ናይ ብሓቂ ክብሪ ናይ ሃገሮም ዘውሓሱ ክልተ ጀጋኑ ኣብ ቱር ናይ ጀርመን ዝግበር ዘሎ ዳዊት የማነ ድማ ናይ ብሓቂ ዝኽርዕ ውድድር ኤማ ድማ ከም ወትሩ ብኣኸ ኣዚና ንሕበን ኣዚና ንኸርዕ
تستبل تولادرتي ارترادما بدكا ابزو خدت مدرخ نا خبرتي اتخيزال خلقوت كنتت انا دمتكن اسر داوش يمانا بوحاس تقل بيتوتو داوش يمانا ابزا مدرخ نستعرف الحبات كم نفاس اندت حام ببيتو قعيزوا بفلاي ابتي كاب عباي كجلة حيان مدقعتي زكاية دولو زنبالة زي فلنليو كي تسبب زكاية دول زعري امود اتا نايزو ددر بودا زيت انياتات نايزور زملة تتقاد داماي نايزا مدرخ زبال كبري ابهي وويو نايلون مدرخ بحاجيرو حيال كلس كلتا إرهاي سرائلو ودى ترينيرو إرهاي أبال بايك إرداو تيمانين غلمي توتيو نا أباي كجلة بعبيو غان مدبات ليدل تريك فح بتن كأتولو عيلو كان إرهاد غالة دماي أماني إلقبرز غابيركا نتو الدهابورو داو تيماني أبل إلقان دوزة كايلو زي محمد قاعد كعكس حيال قدما كايلو أبكمي داو تيماني حيال نهار جيرو في لدي تقفح كولو أبتحريت نمبل تا أباي كجلة تساكيمو خيط كلتا إرتراويان نايب حق زخرق وددر بمكبارهم شمي إرترا دميقو زوعالو لوددر ويون دميقو زوعالو لزولو أقات أمينان رزالنا بمغطال دما أب ورهد شعات تينك ورهد شعات مثلني أب سويسالان زيقبر كا كوليو دوس أب زوار حشمت عيرونو وورلو تشامبيونشيب كا أب سويسالان خكايريو أب بيت توادا درتنا إرترا دما كساطفيهم ملو عدل دمان من نيرلو قد من أبتاني مودتا أب زاني بريزنت سيات ملغتسك سمعو بليس زياد سنيلكم سمعوا نايب حق قدرس ملغت اللوا نوانا زيادة حدقينيا تقبرو ودو بشرح سلد الله ودو بشرح بفره مالات إذا قرزو قسينون دهر دعا من إسياتو أبا عد رقيهم سريعهم تماهيرهم كم نقر تقبرو غينام سقاتي نبوزحت تابزو خباب دلو حايلتات سلذي كميقر كافح فحت بلو كميقر كات الدخمي أجزي لعول دغونا مويا سلد الله ما يكون دلو خود تمسوات الله نتبعله ود بيهم عندما يتغفل شعاة تشيه تغفل كل تشيه تغفل سلسة شيه تغفل عصرتو كل تشيه وانت غفل كابزة تغيد أب إسرائيل تبسح وياب غريخ تبسح وياب عطليان تبسح خاوو ساقير كاون سمين أوروبا تغيد وين أمريكا تغيد وين كندا تغيد فحفاح الكا زرمو تترف يتوانا نقر مر سريعو قيدو قم نقر دركم تدغون لعلو غلق سركي سركي كل ذي دمهار دالله بزي بتروحي دمهار دالله نا هزبه هبتي نا منقستي وينا والكسبات هبتي كوانا كل بزي عصر تقل تغفلو وديو ويتماهيرو خمزة مسلم ويا حيزو دبهال بنا هزبي سقاطات يتماهيرو نتي هزبي كوحسو متقبو نصدرو خحس متقبو نتا هاقرون كخحس متقبو تا هاقرون يتواح نقو خط عمان دهر كوينا كهان تساخ الله وحجين بري بمعدو خوينو او قال عدي كان صايغ لنا تاغ رزق يجي سرقي انا دبلو سرقي لك سرقي كل سرقي نتسقاطات حزبي زياد دبلو زلو كبير ترا وصاي خوين كات سمع زلغا نسمع زلنا ناي نفسي حويسه نعنا هذا زربازيا كبز كابتي حزبنا كاب حزبي ارترا كاب تسقاطات حزبي ارترا ربحنا زغبانا موغس ويون زغبانا موساخي ملسنا بموصانا سرقي زكال زرباون يبلو بتروح انت تماهيرك كتقل قليزك باك زين ما ناي وكلن خون خليو حمش عمد شدش عمد اب جمبارات اب ورارات تساتفون عطاتهم كي وكل خليو زي عقمهم سلس قبر انتو واحدة بتوم تماهيرنا ترايد وصانا بينا من قدن التمتا سركيزي زخونة حقر ونكم ياتريو بتروح عميراتك نتحقر كي قلقلك قطبا وابر كتوخي قبر كان تتفيك يروبان امريكان دمان زي كم تبغي مزوزدو سكولارشيف زبان تايدي برحات ناي كالو تحقرات زتمهارو نبتع الدخا بنات عكم أمسيها كيكو كيكوس كوس كيم كم تربى سويسرلان دابزي كتر حدا يبعلم زبز هاي صراحة نجاب سويسرا لو كبيد مس كاب جرمن كاب فرنسا كاب إيطاليا كاب كارو تجارتي أوروبا يد مس نتايم زبلو بعلم تن هجراتهم يمهروا من إحنا دماغ كنا متأمينا من هال بعد حر أب سويسرا صراحة كجبرنا هجر كخد كفل تغل قلم لزي إيرتراج نيب حكي إذا دقوت يزول سب يوحد كسب سكن درتوديو كاب هجر ربيعيو كندوك كي يقل قلب بموت وجن من أربعة نشوف سرقة خونة قطع سلطة خلاجات عم جن على كان اسمع يوجد من قسم دخيمو زمهرو من إشي يوت دخيد الله ديت ما رغم أنا كون دخيد الله جن على ولا مريت والويلكا خندز دموز تركب تغيرها يعني إيش دم يا الله تك يا سرقة كيدو ما أود صرح دلوا خندي أنتم كم نقرد غور دلوا نحنا ده حنس كخسرانا نصور نغيلنا إزبي عصر تغلط عمت وهم العصر تغلط عمت بتروحوا عمهيرو أب درجة تبصح السب مرداتا زين ترويو زيك كلتشين عصر حدا نيجروا كلتشين عصر حدا نبترزنا يشد الزنا برولوك زي استجبرت ترويو لين كان استجبرت كيت مسلكم كيدون دقة
كسارا اين ذا هاجر زي ابت دغه غيدو خان تاي كبرالو الراي لو من صباح دهر صباح النوم نزار دهر حمش شدش عمتا تابيك تولي اخا الكا دهر حتي كا مصاي ادلو او حشو يدو ذا حاجه يلا اما عسكرات نا كونسنتريشن كام ساب اسرائيل دنوبر دلو قاود خف دسكحك احنا قرا اللون كتب الله يتخلينا اب قالوت كتماتاتنا اب عداتنا اوروبا غيدوم دلون دتقم هيوت يحلفوا له كتب الله يتن هذا غلطه دبل اجي قلقله سبات نزا انترفيو زي عم سمعوا يا قانوني زولا بيوروبا نو تلتشنا صرت حدا انا نبعلي يترقاق اكون نيره صبو غير يذكروا بزح سبب سويس اب كامبينيرو ورقه زي بلو افقر كامبتات نيرو اب اسرائيل مع سبب كامبتات اكيب نيرو اب كل هاجرات اوروبا بزح سب اي ترقاق نيرو ببزح حقن منسي ياتو نيرو ذاتس واي نزي نزي ستوري نابنا قلتشنا 24 بزح بيرترا اب سرحن تمرتني زالو زك حدا حدا قديف كان بزح سب اب سيستماتيو كبرك جميرو لو اب سيستم يبركتالو قطباوي حيوتو نا ترقاق نا تمحشن متصالو اب تغزيتي كن دارغا مبزحتو سب انا اب تغزيتي اب تمرتز جمرالو غزي سلازي نبره مبزحتو سب ولا حنت موياي نبره ناب سويس وتمرتي نبره موياي نبره دحيري يوناب سيستم قاس بقاس قاتو جميرو بحفشا اتزربا اب توانتي اكزاكتلي نير ترا هغغ يد تبغسه برين درين وي ونت منسي تي تمحري كل سب كبت حجر نخطف استغبره كامبين بزله على نهر شرحالو زنبره غزي اتزربا دما ابوتيو لو مخينا كنريو خلنا غن زخونه قوينيو بخمي كنتزبي كرب عقل بخمي كفعسخل انت وحد شميرترا امدما كبرنا حزب ايرترا كبرنا ايت هاجر ايرترا امدما كنت اركن كلالنا كينوز خدغن بقطبا نت هاجر كنتقم ام بتمرت نت هاجر كنتقم ابت زلنا يو كم مسدادنا كاب زي ترفه كن مهارا لنا ام اقم قطبا ناكن عبكن كلالنا درجه منا ابرونا نخن استخاغل مهنياتو زقونه هاجر ايرترا ترى يكون زقونه هاجر تاتدلي زبركتلا زحغزه تاتدلي هاجرات ساعاتي هاجر كجبرال كاي دلنيا جون اف كندي زفلت الله تقسم تايو هاجرين تاك جبرال لامبر تاك جبرال لي اي تبليلو نا امريكا تاكل هاجر افسو ساتات ابزل على قطباوي معبال ابزنبرت لو غزيو هاجرين تاك جبرال لي اي تبل تاك جبرال لا بل يزبلزلو زياد ما تا اكزاكتلي نا تمزن هاجرات ايرترازا مثلا ما نا هاجر دزا هاجر تاك جبرال لا بينك طقما يخل ندحريلكا نا خاون كتقميخا مغنياتو نسدراي بينك طقما ندحريلكا كسرهيخا كتمهاريخا كان هاجر كادما لينك طقمان تلك نفسها حط كامي خا مجمريا ذاتس واي اعتمرت كانت اكرا لنا بزي قد سابيا لنا كن مهار لنا مويا كن حزا لنا فلتت كن كيدا لنا تمهرنا تمرت دما اتزاد زركاب غنزبنا دما انفست غنكبر كن كلا لنا كن عبق كن كلا لنا مغنياتنا عدنا كن تكم تخينا عقمن تلنا تراينا كن تكم باي ذا واي نزا فيديو نا غبر كلو هابز قربا غزي اب صباح كم صالكني من سيرترا سب ناينك دفقات كبر سدليو قطتا تماليو حدش حقي اناونس ويكا او يجلو اب قالك زي كم قالكم اب عدت كالات كتجبرتي خاله بزنس كتاتو تخينكا حدش حقي اب كوفيد غزي جميرو تطويلو زنبري فقط كيف كم جمرت منستر النقدي نير طرح حبريتاو تشيلو اب قالك زي نعز ملكات حبريتاكو بكمي لذلك بين نغلغل زبل حبريتاكو لوكمي كم وترو نزا فيديو زي نغرا منغدي انت بون طقس ابليانيره اتوم ساي ممبرز كتكونو تقولو ممبرشيب غيرلهو نابت انفستمنت كناتو ناتبلو اب يوتيوب اتيخو ممبرز كونو ات ممبرشيب دما فاليو نعاهم كحجز دخل كلويو نيشتيك نسمع ما بو غيرنا هنو دينالو مدنوي حالاتا فيديو كن ذا ملغت زيا اكسغراي كلني بمثل منابابرو لنا دبلوهم دلو كبتاتنو ما فتشريح اتيوم تسرح دلو والقسواتهم ايرتراوان هم دي ايرتراوان ساعاتو اغيلي حج تفتنا تفتيني او غيت كاترخو نغير يلا اجي لومر غيبي صباح رغيبي تبلوين وحسنت يا بلكان قصالنت يا بلونا او غيت كاترخو نعد خاتملس يخب هذا لابزي انا ساعاتو مسل دخودو بغودل بزح نغير دلو وين راني بزح بغودل نغير يلا حكيو بزح المهار لنا بزح المكر لنا كن لبو سنكوف دخونا سب اوش تعد خوفيلو سنفلال انت دي كوينو نتعد دور كتونا غيري لان ابا دقا خيدو انت سرحي لان اجي نعاها خيشيكا تملس نعد خام البالتراي ابزا عدقين بسنكن ايجيوم كيدوم دلو دي ترف سرح اللو مالا تايتاشر بزغون يخون من قد ترف نغير يلا ازا زرباناتو ناي بريزنت جنابنا توسيد نايا بتحقر زعبي بدهو كاللاي زباس احمان اسي قريف واواتيو تازب لازلو جهراي كونتم ويكا مرار زرباياقن هاجر بخلي التجرار رجيس على كسب لهمي
وبدها قاتي موا صقم قاتي موا اتي من اسي بمخادون زي مخادون بزح في اللي نير وكن بنغلينا كن اتك عند صقم نايت هاجر كوين زي نبرت قرايو بعدنا من اسي يكون من اسي درو نتفتنا نايتي صلاي ابستفل على مدرخات يسعرن يري ابسرع اسران حدا يجمرك ورانا ويانون ناي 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 تغرايون مملاتنا تكون بنغلينا لذلك تهاجر بزك على عقمي بتس نبره مكيتا وتيا لذلك تملس كبحال كلوت نتحقر كد قبر الله فلي عقم سلازلنا يكون تدا نعنا كتعملنا نتحقر نتوز بنادما كتعمو كام نافقوت مفل العين دما نخدعن زخول لقن أبزلو مقيننا كن ريو خلنا برهاو هاوي لو تكونتات كن ريو خلنا كساع كن دي حدا قنع شرحي عبل الير تراس تغير نيرو لو ما بي بس احنا لنا نزيت رهينا كنستو عزلنا زحالة فعالي فيو أبزلوها نزيقن نفسه كفت منسي تكونتات تبق مردات عيزو هيواتو بتغك لن ኤርትራ ድማ ካባሃት ጽበዮ ካባሃት ጽበዮ ብዙ ይክሉ ማንያቱ ዝኾነ ተሃገር ውጽኢትና ህዝባ ስለ ዝኾነ ተዝባ ድማ ነሃገር ድማ ክብር ጀሆባ ወይ ወን ዘህይላ ህዝባ ስለ ዝኾነ ነዛ አብሬታዚያ አብሰፈራለይ መድረኹን ከደጋግማ ክፍትኔ ላይክ ግበሩ ሰፖርት ግበሩ አይ ሆፕ ካሎ ሰባት ድማ ክሰሙ ወዛ አብሬታ ብዛ ጥምት ደርፍ ገትፈኩም ነዚ ቻናል ደገፍ ድማ ይተውሕዱ ሶንኩስ መንነ አንንዳሩ ዘርቁ ወሐድን انا يا بل بسيكلت مخونك انا يا بل حنلقى خالو انا يا بل حنلقى خالو ورصيك قالو انا يا بل انا غتالو انا يا بل انا مود حامض انا يا بل اتحقون منه دوز بلا اتحقون متكر انا والتا زي سكر حتوري قلبهم ودي قري انا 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 يا بل انا انا دراي سناي انا يا زيت بلانتا زي بحالي بدك موش تنفح وطي غناني انا انت الكهتا تزقى مالو مش لو سغى سنف كويلو انا يا بل فزن كمن بسا انا انت الكهتا انا يا بل انت حاددتي انا يا بل كلنا اتكعب انا يا بل كلنا اتكعب انا يا بل انت حاددتي انا يا بل حدنتك يعبي انا تيغا يقولون ابس انا يا بل وصل كمان بس قويت قدني انت قويت فينا انا ዘቅናዓካ ኸምቕና ኣነ የበል እንታ ንኸሳስካ ወይ ተገድሊ እንታ ጐይጠፍና ኣነ ንቴልካ ኣይኮነን ንትዕና ዘንግፍትሪ ዘቕናዓካ ኸምቕና ኣነ የበል እንታ ንኸሳስና እንታ ኤሪትራዊ ጸበባ መርሃዊ የብሉን ኣበሳ ጓዝን ከመመሳ ኣነ ንቴልካ ሎሚ መዓስ ኮይንዋሳ ተማሊንካ ንዲኻ ብብረት መፍራሳ ስዒርካ ዮም ዲኻ حقنات كعبي انا بتحب انا انت حد لبي انا كلنا تعبي انا تجي يقولون ابس انا واصل كمان بس انت اريتراوي انا سبب مرحاوي انا تجي يقولون ابس انا واصل كمان بس